ንግስት ነኝ በያምኝኝ እስካሁን ድረስ እንደ ንግስትነት ነው የሚሰማኝ ሉካት ሚ ሁሉም ነገር አለኝ ሶሪ ዲስ ኢዝ ኖት ማይ ላይፍ ናለች ዋጋችን ምንድነው የመጀመሪያው ለራሳችን መመለስ ያለብን ጥያቄ እኔ ማን ነኝ ምን ፈልጋለሁ ዳዊት እንደነገራችሁ ነው አይምሯችን በጣም ፓወርፉል ነው ሐሳቦች ተውቶች በጣም ፓወርፉል ናቸው እኛ ኮንትሮል ካላረግናቸው እነሱ ቴክ ኦቨር ያረጋሉ ከዛ ሁሉ ስፐርም አሸንፋ ይወጣችሁ አንድ ዘር እንደኔ አይነት ሰው ከሰራች ከዚህ በላይ ተአምር ሚራክል ምን አለ እኛ ቤተሰብ ውስጥ ሀብታም የሚባል ሰው አልነበረ እኛ ቤተሰብ ውስጥ የመጀመሪያው ሀብታም ነኝ ላለፈ ትላንት እና ገና ላልመጣ ነገር በጣም ወርቅ የሆነውን ዛሬ ነው ያበላሸ ነው ያለን መሃል ላይ የሆነ ህይወት ኦርዲናሪ በቃ ወይ መተኮስ ያልቻለ ወይ ወድቆ እንዳይሞት እንዳይድን አይነት ህይወት በቃ ወደፊት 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 ብቻ ነው ማሸነፍ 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 ምክንያቱም ከማሸነፍ ሌላ ምንም አማራጭ የለም dreams come true guys believe me ህልም እውን ይሆናል እኔ አሁን ስልክ ደውዬ ትልልቅ የሚባሉ ኢትዮጵያ ውስጥ በእውቀት ትልቅ በገንዘብ ትልቅ በክብር ትልቅ በዝና ትልቅ ደውዬ አንድ ነገር ከጠየኳቸው ወዳው ነው የሚደረግልኝ አትድከሙን አሁን ቢሮ እንዳላችሁ ከ90% በላይ ሰራተኞቼ ሴቶች ብቻ ናቸው ታዲያ ለምንድን ነው ምን ሸወደው ለምንድን ነው እኔ በቂ አይደለሁም እኔ ደሃ ነኝ እኔ ሰነፍ ነኝ እኔ ዲግሪ የለኝም እኔ ቦይፍሬንድ የለኝም እኔ አላገባሁም እኔ ገርልፍሬንድ የለኝም እኔ ሚስቴ ተጨቀጭቀኛለች እኔ ለምን ሌላ ፕላን ያወጣን እንሞታለን እዚህ ጋር ሰው መሆን የሚፈልገው ከምን አይነት ሰው ጋር ፈታ ያለች ናት ይባላል ፈዘና ያለች ናት እኮ ከሷ ጋር ልደውልላት እሷ ትሻላለች ይችላል ጭንቀት ማንንም ሰው አይፈልግም በቂ ጭንቀት በየቤታችን አለ ስለፊታችሁ ቆሜ የማወራችሁ ዛሬ ገና ላረግ ነው እንዴ ነው በሚለው አይደለም ኦሬዲ ስላረኩት ነገር ነው ማወራው ለኔ ስለሰራልኝ ነገር ነው ማወራው የዛሬዋ እንግዳችን ትንሽ ለየት የሚያደርገው ኦሬዲ የድሪምስ ፋሚሊ ነች የድሪምስ ክላስን 3 ጊዜ ወስዳለች ቪዥነሪ ጣይቱና ኢትዮጵያ ካልተሳሳትኩኝ በጣም ለውጥ ካመጡና የውነት ከተጠቀሙበት ሰዎች አንዷ ነች ከ2000 በላይ መጻፍቶን አንብባለች ያስ እና ኢንተርቪው ላይ ምን ስትል ሰማዋት በጣም ለመወደውና ለማከብረው ሰው ትልቅ ስጦታ ሰጣለሁ እሱም የምሰጠው ስጦታ ደግሞ ጊዜ ነው አለች ስለዚህ ዛሬ ያን ትልቅ ስጦታን ጊዜዋን መስዋዕት አድርጋ እዚህ መጣለች እናንተ ዝግጁ ናችሁ ወይ አይሰማኝም ዝግጁ ናችሁ ወይ ስለዚህ እባካችሁ ዝግጁ ከሆናችሁ ከኔ ጋር በመሆን በክብር ዳግማዊት ክፍሌን ሞቅ ባለ ጭብጨባ ወደ መድረክ ጋብዙልኝ እናመሰግናለን እንደምናመሻችሁ ዳግማዊት ክፍሌ ባላለሁኝ ለማታውቁኝ ሰዎች ዳጊሾውን ለምታዩ ሰዎች ደግሞ የዳጊሾው አዘጋጅና አቅራቢ ነኝ እውነት አሁን በጣም ኢሞሽናል ሆኛለሁ ድሪምስ እዚህ ጋር ደርሶ መጥቻ አላቅም ነበር ዳዊት ድሪምስ በጣም ወዳጄ ነው በጣም ጓደኛዬ ነውና ህልሙ ተሳክቶለት ማየት በዚህ ደረጃ የሚቀየሩ ሰዎች ማየት በእውነት ደስ ይላል ለራሳቸው አጭጡ Wow. Really, this is really amazing. ስላከበራችሁኝ በጣም አመሰግናለሁ. በመጀመሪያ ደግሞ ዳዊት ድሪምስ በተደጋጋሚ ለመምጣት አስብ ነበር አልሆነልኝም ግን ዴቭ አክብሮ ስለጠራኝ ከልብ አመሰግናለሁ. እንደናንተ አይነት ደስ የሚል ክራውድ መሃል በመገኘቴ ደግሞ በጣም ደስ ብሎኛል. እንግዲህ ሁላችንም ከተለያየ ባክግራውንድ ከተለያየ ቤተሰብ ከተለያየ ሶሳይቲ ኮሚኒቲ ነው እዚህ ተሰብስበን ነውና ውጭ ወተን እንደዚህ ስንታይ ማናችንም የማንንም ባክግራውንድ አያውቅምና አንዳንዴ ሰዎች ክፉ ነው ስናያቸው ወይ የማይገባ ንግግር ተናገሩ ብለን ስናስብ ከሌ ክፉ ነው ከሌት መጥፎ ናት ከሌ ሀሜተኛ ነው እንላለንና ለኔ ደግሞ እንደዛ አይደለም
አንድ ሰው ከነክፋቱ የተፈጠረ ማንም ሰው የለም። ሰው ስንፈጠር መልካምነት፣ ፍቅር፣ ደግነት፣ መዋደድ ነው የኛ ፍጡር፣ የሰው ፍጡር። ግን ባስተዳደጋችን፣ ባካባቢያችን፣ ህይወት ውስጥ በሚገጥሙን ፈተናዎች የተነሳ የተለያየ አይነት ካራክተሮች ዲስፕሌይ እናደርጋለንና ሰዎችን በተቻለ መጠን አንደርስታንድ እናደርጋቸው። ምክንያቱም በየቤታቸው የሚያልፉበትን ነገር አናውቅምና ሰዎች እንዲሁ ከመሬት ተነስተው ክፉ አይሆኑም። ሰዎች ከመሬት ተነስተው ቀናተኛ አይሆኑም። ሰዎች ከመሬት ተነስተው ክፉ ጓደኛ አይሆኑም። ያለፉበት የተጓዙበት የኋላ መንገድ አለ እና ዳዊት ድሪምስ ያንን መንገድ ይሄ ፓስት ምንለው የሚቆጣጠረን ግን ሊቆጣጠረን የማይገባ ያለፈ ታሪካችን ተከትሎ የሚመጣውን ታሪክ መስበር እና እንደ ልጅነታችን እንደ ህፃን ገና ስንወለድ እንደነበር ነው ሳቅና ደስታን ብቻ እንደምናቀው ክፉና ደግ ለይተን እንደማናቀው አይነት እዛ ላይ ሊመልሰን መንገድ ጀመረና ተሳካለት። ስለኔ ልጅነት ትንሽ ልንገራችሁ። እኔ ያስተማሪ ልጅ ነኝ። እንደማንም ኢትዮጵያዊ በጣም ትንሽ ብር የሚከፈለው አስተማሪ አባት ነው ያሳደገኝ። እናትና አባቴ ደግሞ አብረው ስላልነበሩ አባቴ ገና በ20ዎቹ የመጀመሪያ እድሜው ላይ እኔ ለማሳደግ ለራሱ ቃል ገባና ጸጉሬን እየጎነጎነ ሰውነቴን እያጠበ ዩኒፎርሜን እያጠበ ብዙ መከራዎችን እያሳለፈ ደሞዙ ወር ለወር በማያደርሰው ደረጃ የሚሰጠው የሚከፈለው ገንዘብ ከወር ወር ምግባችንን የቤት ኪራያችንን ሸፍኖ በማያደርሰን ሁኔታ ነው ይኖር ነውና ሁለት ክፍል ቤት ውስጥ ነው ያደግኩት። ሁለት ክፍል የሲሚንቶ ምናምን አይደለም፣ ሁለት ክፍል አቧራ ቤት ውስጥ። እዛ ሁለት ክፍል ቤት ውስጥ ሳድግ ሁሌ ያ ህይወት የኔ አይ ዶንት ኖ ሃው ግን ያ ህይወት የኔ እንዳልነበረ ግን አውቅ ነበር። እኖራለሁ በሰዓቱ አባቴ ይለኛል፣ ፎቅ ላወርስሽ አልችልም፣ ውጭ ሀገር ልልክሽ አልችልም፣ ገንዘብ ልሰጥሽ አልችልም። አንድና አንድ ነገር ላረግልሽ የምችለው ትምህርትን ብቻ ነው። እሱን የመጠቀም ኃላፊነት ደግሞ ያንቺ ነው ይለኝ ነበረ። ሰው እኔና አባቴን የሚያጣላን አንድ ነገር ካለ ከትምህርቴ ዝቅ ካልኩ ነው። ልጆኜ ትምህርቴን በመማር ጊዜ ሁሌ አንደኛ አንደኛ ከሁል ሴክሽንም ከክላሴ መውጣ ነበረ እና ሁሉን ነገር ማድረገው አባቴን ለማስደሰት ነበር። አባቴ ህልም ነበረው፣ እሱ ሊኖረው ያልቻለው ህልም። ስለዚህ ያንን ህልም ደግሞ እኔ ልኖርለት ይገባል ብዬ አምን ነበረ። ከእኔ ስር ላሉ ደግሞ ታናናሽ ወንድሜና እህቴ ምሳሌ መሆን አለብኝ። አባቴን ከዚህ አቧራ ቤት አውጥቼ ትልቅ ቤት ልገዛለት ይገባል። አባቴ በእግሩ እንዳይሄድ መኪና ልገዛለት ይገባል። ቁሳቁሶችን አስባቸው ነበር እና ያኔ ስኖር እንዳለው ቅድም እንደተባለው በጣም ብዙ መጽሐፎች እንዳነብ አባቴ አበረታታኛል እና ስኖር መጽሐፍ ውስጥ ያለችው ካራክተር ነው እንጂ መሆነው እዛች ትንሽ ቤት የምታድገው ልጅ ሆኜ አልነበረም የምኖረው። ያ መንፈስ እንዳይሰማኝ ምክንያቱም ያ ነገርን ያንን እንዳላስብ አባቴ በጣም ይጥር ነበር እና ሁሌ አንቺ ንግስት ነሽ፣ ንግስት ደግሞ የሚገባትን ደረጃ መኖር አለባት ይለኝ ነበር እና አንዴ ትምህርት ቤት ገብቼ የመጀመሪያ ጊዜ ትምህርት ቤት ገብቼ ተማሪዎቹ ዳጊ ዳጊ ምናምን ይሉኛል እና በጣም አለቀስኩኝ። ተጠራ ተወሰድኩኝ እና ምን ሆነሽ ነው ሲለኝ እኔ ንግስት አይደለሁ ወይ ንግስት ሆይ ነው ሊሉኝ የሚገባው እና እንዴት ዳጊ ይሉኛል አልኩኝ። ምክንያቱም መጽሐፍ ላይ እና ፊልም ላይ የማየው ንግስት ሆይ ሲባሉ ነው ንግስቶች። እና አባቴ ምን አለኝ፣ አሁን ማልቀስ የለብሽም። ህዝቦቿ ንግስቷን በጣም ሲፈሯት ሲጨነቁና ሲጠሏት ነው ንግስት ሆይ የሚሏት። የምትወደድ የምትከበር ንግስት ከሆነች ግን በመጀመሪያ ስሟ ነው የሚጠራት አቆላምጣለኝ። ያንንም አመንኩት። እናም ንግስት ነኝ ብዬ አምኜ እስካሁን ድረስ እንደ ንግስትነት ነው የሚሰማኝ። ያደግኩት ደሴ ውስጥ ነው። ለኔ ይሄ ዘር ከሌ ከንትን ከተማ ነው ከሌ ከንትን ሀገር ነው የሚለው ነገር እኔ ውስጥ አይሰራም። ግን ያደግኩበትን ከተማ መግለጽ ስላለብኝ ደግሞ ከደሴ ከወሎ ነኝና አንድ ሲኒማ ቤት ነበር ደሴ ውስጥ። በወር በወይ በሁለት ወር አንድ አዳዲስ ፊልም ይመጣ ነበርና ፊልም በመጣ ቁጥር አባቴ ይዞኝ ወደ ፊልም ቤት ይሄድ ነበር። የዌስተርኑንም ዓለም እንድረዳው ይፈልግ ስለነበርና ልጆኛ ያየኋቸው ፊልሞች፣ ልጆኛ ያነበብኳቸው መጽሐፎች እኔን በጣም ቀርጸውኛል። ከመጽሐፎቹ በፊት የመጣው ደግሞ አባቴ ስለነበረ ማለት ነው።
ግን ዳጊ አንቺ አባት ነበርሽ ሰፖርት ማረክሽ አባት ነበር ዋጋ ከፍሎልሻል ለዚህ አብቅቶሻልኛ ግን አባቴ የለኝም እናቴ የለኝም ሚረዳይ ሰው የለም ገንዘብ የለኝም ታዋቂ አይደለሁም ትምርቴን አልጨረስኩም እንዴት ልትሉት ይችላልላችሁ ኒ ሁሉ ነገር ከሌሉን ግን ምን መሆን ያለብን የራሳችን አባት የራሳችን እህት የራሳችን ሰፖርት ሲስተም የራሳችን ገንዘብ ምክንያቱም ሰው ነንና ከሰው በላይ ምንም የተፈጠረ መልካም ነገር የለም እዚህ ምድር ላይ ሁሉም ነገር ከሰው በታች ነው ሁሉም ነገር እስቲ አስቡት መኪና ከሰው በታች ነው ቤት ከሰው በታች ነው ይሄ ለግጀሪ ብለን እናስበው ቁንጅና ከሰው በታች ነው አጉር ማማር መማር ከሰው በታች ነው ምክንያቱም እነዚህ ሁሉ ነገሮች ከሰው በታች ባይሆኑ ኖሮ ለምንድነው እነዚህ ሁሉ ነገር ያላቸው ሰዎች ደስተኛ የማይሆኑት ለምንድነው ሚሊየነሮች ራሳቸውን የሚያጠፉት ለምንድነው ብዙ ገንዘብ ብዙ መኪና ያለው ሰው ተጨማሪ ገንዘብ ተጨማሪ መኪና ተጨማሪ ቤት አዲስ ነገር ለምንድነው መንፈልገው ምክንያቱም ልካችን አይደለም ይሄ ምን ነው ነገር በሙሉ በእኛ ልክ የተሰፋ ነገር አይደለም ምክንያቱም እኛ ከዛ በላይ ነን እኛ ከዛ በላይ መሆናችንን ያላወቅን ቀን ነው ውድቀቱ ምክንያቱም መኪናውም ይገኛል ሉካትሚ ሁሉም ነገር አለኝ ያለምኳቸው ልጅ ሆኜ ያሰብኳቸው ነገሮች በሙሉ አለኝ ለአባቴ ያሰብኩትን ቤት ገዛውለት ወንድሜ እንዲማር የፈለኩበት ፕራይቬት ኮሌጅ ተማረ ትንሽ ወተይማ አሁን በመካከላችን አለች ጭራሽ እኛ ምናቀውን ይወጣ ታጣቀው እንደውም አንዴ ወንድሜ ምናላት አንቺኮ በቃ ሁሉ ነገር ታድለሻል በቃ በተለያየ መኪና ስኩል ትሄጃለሽ ሚገርም ቤት ውስጥ ኖርያለሽ ሁሉም ነገር ተደርጎልሻል ምናምን የሚለውን ኮንሰፕት እንድትረዳው ነውና sorry this is not my life ናለች this is my life ምክንያቱም ይሄ ነው እሷ የምታቀው ህይወት ይሄን ነው የምትኖረውና አንዳንድ ሰዎች አለ ልጆቻችንን ላንተ ብዬ ነው ዋጋ የከፈልኩት ላንተ ብዬ እንዲሆኝ ላንተ ብዬ ማልፈልገው ትዳር ውስጥ ተቀምጬ ላንተ ብዬ ማልፈልገውን ስራ ሰርቼ ወደዚህ ምድር ፈልጎ ያልመጡ ልጆቻችንን እምንጭንባቸው ጫና አይምሯቸው መሸከም ከሚችለው በላይ ይሆንና ሲያድጉ ይወደቀውን ተራውን ሰው ይሆናል ምክንያቱም አንተ በልጅነት በቂ ነህ ተብሎ አይደለም እየተነገራችሁ ያለው ላንተ ብዬ እንዲስላረኩል አንተ ለኔ ብለህ ልታደርግ ይገባል እኛ ፈልገን ወልደናቸው እኛ ፈልገን ወደዚህ ምድር አምጥተናቸው ማለት ነው እና አባቴ ያኔ ባሪዮስ ዴ ነበር በጣም ልጆኝና ጥቂት ባሮች አሉ ደሴ ውስጥና እዛ ይወስደኝና ተመልከቻቸው ይለኛል ሴቶቹ እንዴት እንደሚያምሩ ጸጉራቸው እንዴት እንደሚያምር ግን የሰው መጠቀሚያ ሆኖ ይሄንን ስራ የሚሰሩት ስላልተማሩ ብቻ ነው ስለዚህ እዚሁ ከተማ ውስጥ ቀርቷል አይወጡም የትም አይሄዱም ህይወታቸው ይሄ ነው ስለዚህ እኔ የሰጠውሽን ይሄንን እድል ካልተጠቀምሽበት የነሱ ጣፋንታ እንዲደርስብሽ አልፈልግም ብዙ ሰው ህንጻ ይገነባል እኔ ግን የገነባሁት ሰው ነው ይለኝ ነበር አባቴ ብዙ ሴቶች ፎሎወሮቼ ወፍራም ነኝ እንዴት ፍራቴ ልቀነስ ጓደኞቼ ቆንጆ አይደለሽም ይሉኛል በጣም የተለያየ ነገር ይነግሩኛልና ውፍረት እኮ በጣም የሚያምር ነገር ነው እንዴው የሚባል የለ ደምቦ ድምቡ ድምቡሽ አለች ሞላ ያለች ሴት ይባላል አይደለ አሁን ከዌስተርን የወሰድነው ነገር የብዙ ሴቶችን በጣም ብዙ ወጣት ሴቶችን ህይወት እየረበሸ ያለ ነገር ነውና ልካችንን ማወቅ አለብን ሰው መሆን ብቻ ነው ልካችን ጦርነት ውስጥ የሚያስገባን የዘርልኝነት ውስጥ የሚያስገባን የሚያጨቃጭቀን ከጓደኛ ጋር ከቤተሰብ ጋር አብረን ከመንሰራው ሰው ጋር ከባላችን ከሚስታችን ጋር የሚያረገን ነገር ልካችንን አላወቅንም እኛ ምክንያቱም ልካችን በቁስ በማቴሪያል የጓደኛችን አይነት መኪና የጓደኛችን አይነት ሂዩማን ሄር ጸጉር ላይ ለምን ቀጥለው ጸጉር እንኳን በጣም እንጨነቃለን ያ ደሞ የፈጠራንን ሶርሱን ማስቀየም ነው ብያምናለሁ እኛ ለምንሰራው ሰው ለሚፈጥረው መኪና ሰው ለሚገነባው ቤት የበታች ሆነን እየተገዛን ያለንበት ጊዜ ላይ ደርሰናል ያ ደሞ ሞር ህመም ሞር በሽታ ብዙ ሰው ካያችሁ ይታገልና ገንዘቡ ላይ ይደርስና ከዛ ሐኪም እንትን ጨው እንዳትበላ መጠጥ እንዳትጠጣ ጮማ እንዳትበላ ኤቭሪቲንግ የሰራበት ኤቭሪቲንግ የፈለገው ነገር ላይ ሲደርስና ለምንድን ነው እንደዛም ሆኖ ምክንያቱም ኤቭሪ ታይም ዛሬ ላይ ምን ጨነቀው ጭንቀት ዛሬ ላይ ምን አስበው ፈተና ዛሬ ላይ ፕላንትን ያስበን ምን ንብሰለሰለው ነገር ውስጥ ሰውነታችንን ወደድንም ጠላንም አፌክት ያደርጋል ያ ነው ከዛ ማኒፌስትድ ሆኖ ከላይ እናያለን አንዳንዶቻችን ማዲያት እናወጣለን አንዳንዳችን በጊዜ ያለ ድሚያችን ጸጉራችን ግሬ ይሆናል አንዳንዶቻችን ወፍራም ኤክስትሪምሊ ለበሽታ የሚያጋልጥ ቤሊ ይኖረናልና ዋጋችን ምንድነው የኛ ልኬት ምንድነው በእኛ ልኬት ሰጠን የተሰፋው ነገር ምንድነው ቁስ ነው ወይ
አው ገንዘብ አስፈልጊ ነው ቱል ነው ሁሉ ነገር ለማድረግ ይጣቀማናል ግን ለገንዘብ መገዛቱ የት ያደርሰናል ነው because ስናገኘው ምልካችን ስላልሆነ ማለት ነው እንደ መጽሐፍ ትልቅ አስተማሪ ነገር የለም ምክንያቱም ሌላ ዓለም ውስጥ ነው መጽሐፍ ይዟችሁ የሚገባውና ከመጽሐፎች ብዙ የተማርኩት ነገር እኔ ማን ነኝ እንግዲህ ለከይሄ ሁሉ ካልሆነ ለከይሄ ሁሉ ካልሆነ እኔ ምንድን ነኝ እኔ ማን ነኝ የመጀመሪያው ለራሳችን መመለስ ያለብን ጥያቄ እኔ ማን ነኝ ምን ፈልጋለሁ እኛ ማለት anything that is possible here እዚህ ምድር ላይ ተችሎ ያየነው ነገር በሙሉ ማድረግ እንችላለን ቢል ጌትስ ሀብታም ከሆነ እኛ ሀብታም መሆን እንችላለን ማርክ ዙበርግ ሀብታም ከሆነ ፈጣሪ ከሆነ እኛ መሆን እንችላለን በዛ ልክ ነው የተሰራ ነው ሁላችንም ያስጦታ ተሰጥቶናል ተጠቅመንበታል አልተጠቀምንበትም ነው ጥያቄው ግን እኔ ማን ነኝ የሚለውን ጥያቄ እስካልመለስን ድረስ እኔ ምን ፈልጋለሁ የሚለውን ጥያቄ እስካልመለስን ድረስ ሁሌ የመባዘን ህይወት የጭንቀት ህይወት ሁሌ የፍላጎት የመሞከር የመውደቅ ህይወት ነው የሚኖረን ምክንያቱም ዳዊት እንደነገራችሁ ነው አይምሮአችን በጣም ፓወርፉል ነው ሐሳቦች ተውቶች በጣም ፓወርፉል ናቸው እኛ ኮንትሮል ካላረግናቸው እነሱ ቴክ ኦቨር ያረጋሉ እሱን ካረጉ በቀን ከ60 ሺህ በላይ የምናስብ ሰዎች ነን ያንዳንዳችን 60 ሺህ እና ከዛ በላይ ሐሳብ ባይምሮአችን ያልፋል ከሌ ስልኩን አላነሳልኝም አልፈለገም ማለት ነው እንትና ዘጋችን ገርልፍሬንድ እቺ ታረገች ከሌ እንዲያረገ ያልተፈጠረ ያልሆነ ነገር የምናስበው ነገር በሙሉ ከ90% በላይ ውሸት ነው ስለዚህ ያንን ውሸታሙን አይምሮአችንን ስለሆነ ምናዳምጠው ምን እንሆናለን ሁሌ ዲፕረስድ ነን ስራም ስንሄድ ዲፕረስድ ነን ሰውም ጋር ስንገናኝ ዛሬ ደብሮኛል እንላለን መነሳት ካለብን መነሳት ያቅተናል ይሄ ሁሉም የሆነው የማንነታችን ጥያቄ አልተመለስንም ማን ማለት ከሆነ እዚህ ሰዓት ላይ እዚህ ምድር ላይ በዚህ ሰዓት ሰው ሆኖ እንደመፈጠር ትልቅ ስጦታ የለም ስለዚህ ምንም ነገር እንኳን ባይኖርም በቃ እንደኔ አይነት ዳጊ ሌላ ዳጊ የለች ዳጊን የምትመስልሽ ልትኖር ትችላለች እንደ ዳጊ ሆነ ነገር የምታረግ ልጅ ትኖራለች ግን ዳጊ ግን የለችም ከኔ ውጪ ሌላ ዳጊ የለም ከዛ ሁሉ ስፐርም አሸንፋ ይወጣችሁ አንድ ዘር እንደኔ አይነት ሰው ከሰራች ከዚህ በላይ ተአምር ሚራክል ምን አለ ከዛ በታችም አለው ይቻላል ይሄ ቁሳቁሱማ ይቻላል የሚቻል ነገር ነው እያያችሁትም ነው በዳዊት ክላስም እያያችሁት ነው የተለወጣችሁ አመለካከታችሁን ሐሳቦቻችሁን እየቀየራችሁ ስትሄዱ ኦፍ ኮርስ የሚያወዛግብም ነገር አይደለም ስለዚህ ሰው ሆነን እዚህ ምድር ላይ ከተፈጠረን እዚህ ምድር ላይ የሚቻለው ነገር በሙሉ ለኛም ይቻላል ማለት ነው ለኛም ተፈቅዷል ማለት ነው ለከሌ ሀብታምነት ለከሌዳ ስንፈጠር ሲጀመርኛ ለምቾት ነው የተፈጠርነው ምክንያቱም ለስቃይ ብንፈጠር ኖሮኮ ስንሰቃይ ደስ ይለን ነበር ስናዝን ደስ ይለን ነበር ግን ስናዝን ስንከፋ ዲፕረስድ ስንሆን ውስጣችን አይፈልግም ለምን ለደስታ ነው ለሳቅ ነው ለምቾት ነው የተፈጠርነው የሰው ልጆች ያንን ማሰብ ካልቻልን ጨለማውስ መቆየት ፔን ባዲ የሚባል ነገር አለ ፔን ባዲ ማለት ኔጌቲቭ ኢነርጂ አለ ሰውነታችን ውስጥ ያንን ኔጌቲቪቲውን የሚፈልጉ አጋጥሞቹ አያቅም አንዳንዴ በቃ በሐዘን ላይ ሐዘን እንትናኮ የዛሬ 6 ወር እኮ ያለች ነገር በቃ ያለም እሷ ረስታው ህይወቷን ቀጥላለች ሚስቴ ላይ ቺት አርጋ ሌላ ሰው ወዳ ሄደች እሷም ሄዳለች ያንን ሐሳብ ግን እኛ ውስጥ ይዘነው ያብሰለሰልነው እንኖራለን ያ ሐሳብ ያ ፓስት ላለፈ ትላንት እና ገና ላልመጣ ነገር በጣም ወርቅ የሆነውን ዛሬ ነው ያበላሸነው ያለነው ምክንያቱም በርግጠኛነት ፎር ሹር ያለን ሞመንት እቺ ሰዓት እቺ ደቂቃናት ኢቭን ከዚህ ከወጣን በኋላ ምን እንደሚያጋጥመን አናውቅም ሪሊ ወርዝ ያረጋል ወይ በየቀኑ ምን ሰራው ነገር ጧት ተነስተን ምን አረጋው ከሰዓት ስራ ስንሄድ ምን ሰራው ስለሰው ምን አስበው ነገር ምን እንሄድበት አካሄድ ወርዝ ያረጋል ወይ ከተሰጠን እድሜ አንጻር ምክንያቱም 100 አመት ብዙ ነው አይደለ ግን 100 አመትም አይንን ጨፍኖ እንደመግለጥ ምክንያቱም ያለፉት 10 አመታት የት ሄዱ ብላችሁ በዲቴይል እንኳን አታስታውሱትም ጊዜው ይሄዳል ጊዜው ይሄዳል ነው ሁላችንም እንዴ ሰዓቱ እንዴት ሄደ ነውና እንዲህ ለሚያመልጥ እንዲህ ለሚሄድ እንዲህ ከጃችን አፈትልኮ ለሚሄድ ቀን ለሚሄድ ሰዓት ሪሊ ህይወታችን ውስጥ መናረጋቸው ያንዳንዱ ነገር ወርዝ ያረጋለው የሚለውን ጥያቄ እንድታስቡ ትፈልጋለሁ ምክንያቱም ከዛሬ ጀምሮ ዋጋችሁ ልካችሁ ስፈታችሁ ምን እንደሆነ አውቃችሁ ስትወጡ ከዚህ ደቂቃ ጀምሮ የምትተኙበት አልጋ አይደለም የምትኖሩበት አንድ ክፍል ቤት አይደለም የማትነዱት መኪናም አይደለም የእናንተ ልክ ከዛ በላይ መሆኑን ካወቃችሁ ሌላው ነገር በጣም ቀላል ነው ብዬ አስባለሁ አሁን ማውራችሁ ነገሮች በሙሉ ለኔ ሰሩልኝ ነገር ነው
ለኔ ይሰራልኝ ለኔ የጠቀመኝ ነገር ነው ለእናንተ ቢጠቅም በየሻር ማረጋችሁ ሰርቪስ አገልግሎት እያንዳንዱ እኔ ማረገው ነገር ለሌላው ሰው ምን ያበረከትኩ ነው እንብለውን ማሰብ በጣም ይጠቅማል አንዳንድ ሰው ቢሮ ይሄድና ኮምፒውተሩን ከፍቶ Facebook Instagram የተለያየ ነገር ሲያዩላል አንዳንድ ሰው ከስራ እንዴት አርጎ እንደሚቀር ምክንያት ካልኩሌት አርጎ ከስራ ይቀራል አንዳንድ ሰው ስራ ቦታው ላይ ተቀምጦ በሐሳብ ሄዷል ይሄ መሃል ላይ የሆነ ህይወት ኦርዲናሪ በቃ ወይ መተኮስ ያልቻለ ወይ ወድቆ እንዳይሞት እንዳይድን አይነት ህይወት ምን ነው ሰዎች በጣም ብዙ ነን ግን ኤክሰለንስ የቤት ሰራተኛ ወጥ ከሆነ መሰራ ወጧ ላይ ኤክሰለንት መሆን መቻል ቤት የሚጠብቅ ዘበኛ ከሆነ አጠባበቁ ላይ ኤክሰለንት መሆን መቻል ሴክሬታሪ ከሆነች ምጽፋቸው ደብዳቤዎች ላይ ደብዳቤ ቁጥሮች ላይ ኤክሰለንት መሆን ፊልም አክተር ከሆነ በደንብ ኤክሰለንትሊ አክት ማድረግ ለምንድን ነው ሁሌ መሃል ላይ የሆነ ነገር ምን ነው ነው ያን ባረገን ቁጥር ኮኛ ኤክሰለንት በሆነን ቁጥር ማህበረሰቡን አጠገባችን ያለውን ሰው ያኛውን ሰው ይያገለግል ነው ነው ያለነው እዚህ ምድር ላይ ደግሞ አንዱ ፉልፊል የሚያደርግ ውስጥን የሚሞላ ነገር ለሌሎች ሰዎች አገልግሎት መስጠት መቻል ነው ጥሩ እናት መሆን ጥሩ እህት መሆን ጥሩ ወንድም ጥሩ ባል ጥሩ ሚስት ያ ማለት አብሮን ያለውን ፓርትነራችንን ቤተሰባችንን ኢቭን የሥራ ቀጣሪዎቻችንን በሰፊው ያገለግልናቸው ነው ወይ ኤክሰለንት ኤክሰለንስን ማይከተል ሰው ምንም የትም አይደርስ ያ በቃ የማሃሏ ህይወት እቺ ውዝግባ ወይ ገንዘብ ከሆነ የሚፈልገው የሚፈልገው ደረጃ ላይ አይደርስ ወይ ስኬት በትምርቱ ከሆነ ትምርት ይቀራል ክላስ ይቀጣል እዛ ጋር አይደርስ ሰው መሃል ላይ የሆነ ህይወት ይሄ ያልተረጋጋ የተረበሸ ከዛ ኤክሰለንት ባልሆነበት ሰዓት ያ ሰው ምን አድርጓል ብትሉ ምንም ሶሻል ሚዲያ ላይ ነበረ ለህይወቱ ከማይጠቅሙት ሰዎች ጋር ወይ የተዝናና ነበረ ወይ ሰው ያማ ነበረ የተለያዩ ነገሮች ያረጋ ነበርና ኤክሰለንስ ኢዝ አሁን ለኔ ብትጠይቁኝ ዳጊ ሾውን ለምን ጀመርሽ ብትሉኝ ዳጊ ሾው ለማህበረሰቡ የሚጠቅም ሾው ነው ይሄንን ጀነሬሽን ይሄንን ትውልድ ፎር ቤተር ቱሞሮ እንዴት መቀየር ይችላልው እንዴት መርዳት ይችላልው እሺ እኔ ማሰባቸው ነገሮች ለራሴ አረኩ ለቤተሰብ ያረኩ ግን ከዛ ደሞ ማለፍ አለብኝ ያ ምንድነው ሰርቭ ማድረግ አለብኝ ሶሳይቲውን ሰርቭ ማድረግ ዳዊት ድሪምስ ሰርቭ ነው የሚያደርገው ሙዚቃ ቴዲ አፍሮ ሰርቭ ነው የሚያደርገው ስለ ሀገር መውደድ ዘፍኖ ሀገራችን የበለጠ እንድትወዱ የሚያደርግ ዘፋኝ ከሆነ ሁሉም ሰው በተሰማራበት ቦታ ኃይሌ ገብረስላሴ በሩጫ ኤክሰለንስ at the same time serving his country ኢትዮጵያን የሚያስጠራ ነው so excellence ብቻ ነው መንገዱ so for me ሼራሴን ነገሮች አረኩኝ ከዚህ በኋላ ምን ፈልጋለሁ ምን ማድረግ አለብኝ ኦኬ ማህበረሰቤን በመጥቀም ይችላል የማይነሱ ኢሹዎች ያልተወሩባቸው ጉዳዮች የተጎዱ ሰዎች ወጣቱን በሐሳብ ሊቀይሩ የሚችሉ ትልልቅ ሰዎች ሾው ላይ እየቀረቡ የተለያየ ሐሳቦችን እንዲያካፍሉ ማድረግ ያ ምን አደረገ በጣም የሚደርሱኝ ሜሴጆች በሾዎች ይቆጠራሉ ሜሴጆች ውስጥ ደግሞ ማነባቸው ነገሮች እስከ ማልቀስ ድረስ የሚያደርሱኝ ነገሮች ናቸው የሰውን ህይወት በዚህ ደረጃ መቀየር ከቻልኩኝ ከዚህ በላይ ምንም ያስደስት ነገር አለ ሌላው ነገር ኢንተግሪቲ ነው ኢንተግሪቲ ምንድነው ኢንተግሪቲ ማለት doing the right thing when no one is watching አንዳንዶቻችን በቃ ትክክለኛው በማህበረሰቡ ዘንድ accepted ነው ብለን እናስበው ነገር ሰው ፊት እናረጋለን ከሰላምታችን ጀምረን እንደናችሁ ደናናችሁ ተነስተኔ ልቀመ ተነሳን ተዚጋን እየተነሳሉ አንተ ዚጋ ተቀመጥ የተለያዩ ተነስተው በር መክፈት ምሳሲ በሉ በመውቴ ጉረስ ሰው ሲኖርም እናደርጋቸው ነገር ሰው ከሌለ ግን completely ምንተዋቸው ነገሮች ናቸው ግን ትክክለኛው መንገድ አንድ ሰው ዋናው ማንነቱ ያ ከሆነ ሰው ሳይኖር በሚያደርገው ነገር ነው የሰው ልጅ የሚለካው ስለዚህ public bathroom ሄዳችሁ ታጥባችሁ ሶፍቱን መሬት ላይ ወርውራችሁት የምትሄዱ ከሆነና ቤታችሁ ግን ተጠንቅቃችሁ ባስኬት ውስጥ የምትከቱት ከሆነ imagine you don't care ሄዳችሁ የምትገለገሉበት ቦታ ለእናንተ ምንም ማለት አይደለም ሰው ሳያያችሁ የምታደርጉት ነገር እያንዳንዱ ሩቲን ውጭም ላይ የምታደርጉት መሆን መቻል አለበት ካልሆነ ለእናንተም ለምታደርጉለትም ሰው ስለማይጠቅም በቃ ማስመሰል pretentious የሆነ life ለዛ ከሆነ ብዙዎቻችን እዛ ፓራዳይም ውስጥ ምንሽከረከረው
the same thing over and over. ምን ይባላል? Doing the same thing, insanity is doing the same thing over and over again expecting different results. እብደት ነው። አንድ አይነት ነገር ያረጋግን የተለየ ውጤት እንጠብቃለን ህይወታችን ውስጥ። ጧት እስከ 3 ሰዓት መተኛ ለስራ ታክሲው 15 ደቂቃ ከሆነ ከቤቴ ቢሮ የሚደርስበት 20 ደቂቃ ሲቀረን ተነስተን በፍጥነት ለባብሰን ይሄድን እኔ ሀብታም መሆን ፈልጋለሁ ካምፓኒ እንዲኖረኝ እመኛለሁ ከዛ ደግሞ ስለሌለን ኮምፕሌን ደሞ እናረጋለን እኔ ግን ለምን ሁሉ ሰው ይሆነለት ራሳችንን መጠቅ ለምን what am i doing wrong በትክክል ያረኩት ያልሆነው ነገር ምንድነው ምንድነው በትክክል እየሰራሁት ያልሆነው ነገር አንድ ሰው ከራሱ ካምፓኒ ባለቤት ለመሆን ሌላ ሰው ካምፓኒ ውስጥ ሲሰራ ስራዎቹን በትክክል መስራት አለበት ይሄ እኮ process ነው እዛ ሁሌም ነው የምንላለው ማትወዱት ስራ ላይ ከሆነ ያላችሁት የምትወዱትን ስራ አስከታገኙ ማትወዱትን ስራ ውደዱት ምክንያቱም ያለን አማራጭ አኑ አሁን ያለን በዛሬ ላይ ያለንበት ነገር ነው ከዛ ውጪ ከሌለኝም እንትና አይመጣም ምረዳኝ ሰው የለም ብንል ይሄንኑ ህይወት ለሚቀጥለው 50 አመት ከተሰጠን ለሚቀጥለው 50 አመት እንኖራለን ማለት ነው ይመሻል ይነጋል ይመሻል ይነጋል ከዛ ልጆች እንወልዳለን ሌላ ዲስፈንክሽናል ልጆች እንወልዳለን እኛን ያዩ የሚያድጉ ዲፕሬሽን ውስጥ ያለ ወላጅ የሚቆጣ ወላጅ የሚማታ ወላጅ አንተን ባልወልድ ድድለ መጥፎ ነው የሚል ወላጅ የትም አደርስም የሚል ወላጅ እነዛ ወላጆች ያሳደጓቸው ልጆች እኮ እንደዛውን ወላጆች ነው የሚሆኑት ግን እነዛ ወላጆች ስለምን እንደዚህ ሆኑ ያ ጀነሬሽናል ከርስ ነው እነሱ ደግሞ ሲያድጉ ያለፉበትን ነገር አናቅ ግን እኔ እኮ እንዲህ ነበርኩ ቻይልድሁድ የመጥፎ ነበር እንዲህ ተደረኩ እኔም እንደሱ ማለት ይችላል ነበር እኔ እኮ ደሴ ነኝ አባራ ቤት ውስጥ ለክፍል ውስጥ ነው ከዚህ በኋላ የትም አልደርስም በየተስፋ ቆርጪ የሆነ ሰው ይፈልግ ያግብቼ እኮ መኖር ይችላል ነበር ግን ለኔ እሱ አማራጭ አልነበረ ለዛች ለትንሹ አዳጊ No, he life yeni adellem. Yeni life tilik beyt ust, tilik makina ust, successful, betmert besra, yetishale neger emilo. So, ani am the living witness. Fil lifetachu qomme maworachu zare gena laregno, ndi no bemilo adellem. Already slarakut neger no maworo. Leni sile serralli neger no maworo. Selezi qusaqus mefelleg wrong neger aidellem. Qorus fellegut, surulet, agignut mitfellegutun aynet hiyot nuru. Ndi gezachu bicha atfqadulet no tiyaqe. Gen ትችላላችሁ የንግስት አይነት ህይወት መኖር ከፈለጋችሁ ይቻላል እንደ ንጉስ መኖር ከፈለጋችሁ ይቻላል ማን ውስጥ ነው ያለው ሁሉ ነገር ግን እናንተ ውስጥ ባል ውስጥ አይደለም ሚስት ውስጥ አንተ ባሌ እንዲ ያላረገልኝ ሚስቴ እንደዚህ ያላረገችልኝ ቦይፍሬንዴ ፕሮፖዝ አርጎ ተውሎ አላገባኝም ብዙ የምትሉ ሰዎች እዛ ጋ ምንም አታገኙም ውጭ የለም የምትፈልጉት ደስታ የምትፈልጉት ገንዘብ የምትፈልጉት መኪና የምትፈልጉት ፍቅር እዛ የለም ባላችሁ ጋር የለም ሚስታችሁ ልጃችሁ ጋር የለም ልጃችሁ እንኳን ሲያድግ ይሄዳል እኮ ወደ ራሱ ህይወት ይወዳል ያሳደጋችሁት ያቀፋችሁት ያለች ሲያድግ ይሄዳል ስለዚህ እኛ ምን ኖረው ከውጪ ወደ ውስጥ ነው ግን መኖር ያለብን ከውስጥ ወደ ውጭ ነው ልክሱ ማረግ የጀመራችሁ ቀን አምሹር አሁን እናንተ ቀምሳችሁታል ቴስቱን አይታችሁታል በተለየ ድሪምስ ውስጥ እየተማራችሁ ያላችሁ ተማሪዎች ቀምሳችሁታል አንዴ ደግሞ ያ ከተቀመሰ ወደ ኋላ መሄድ አይቻልም በቃ ወደፊት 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 ብቻ ነው ማሸነፍ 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 ምክንያቱም ከማሸነፍ ሌላ ምንም አማራጭ የለም ማለት what is stopping you what is it like ምንድነው ያስቆማችሁ አንድ ሰው ብቻ እስቲ አንድ ሰው ፈልጋለሁ ከህልሜ ከመፈልገው ነገር ያስቆመኛለሁ ይሄ ነው የሚለኝ አንድ ሰው ተነሽ ተነሽ እንዴ ፊር ነው ብያምናለሁ እኔ የምን ፊር የምን ፍርሃት ውስጤ ማሰባቸው ፕሪሺየስ የሆኑ ነገሮች ፕራክቲካሊ ድላል ሰጣቸው ማን ልበል ስምሽ ኢማንን ሰምታችኋታል ኢማን የያዛት አሳስሮ የያዛት ነገር ፊር ነው ፍርሃት ነው የያዛት ፍርሃቷ የምን ፍርሃት ነው ውስጧ ውስጥ መታሰባቸው ነገሮች አውጥቶ ፕራክቲካሊ ውጭ አውጥቶ ያለ መስራት ፍራት ይሄን ፍራት እየነገራት ያለው ምንድነው ማን ነው የለመደቹ ነገር ከፓራዳይም ባሻገር ደግሞ ይሄን ፍራት እየነገራት ያለው ነገር ማን ነው አይምሮዋ ቶቶቾ ሐሳቦቿ እንዴ አረ ኢማን ይሄንን እኮ ብታረጊ አንደኛ አንቻች ብቃቱ የለሽም ሁለተኛ ማን ያግዝሻል እቤት ራሱ ብትነግራቸው እብድነሽ እንዴ ነው የሚሉሽ ጓደኞችሽ ራሱ እንዴ ይሄ ሊሆን አይችልም ነው የሚሉሽ አይደለም እነዚህ ነገሮች ናቸው ያያዙሽ ስለዚህ እዛ ያጁ ማይኩንና አሁን ስካውን ካወራ ነው አንጻር ምን ማረግ ምቺ ይመስልሻል just like i'm doing right now
ልክ እንደሆነ ማለት እንደዚህ አይነት ኤክስፖዠሮች ላይ ራሴን ሞር ማቅረብ እንዳለብኝ የተሰማኝ ነው። አክቹሊ ሶስተኛ ቀን ነው ዛሬ ላይክ ኢንቫይሮንመንቱን ካገኘው በደንብ መጠቀም እንዳለብኝ ጀስት ፖዚቲቭሊ ራሴን ያወራሁት ነው። አይ ቲንክ ሜቢ ዳትስ ዘ ዌይ ፕላስ ደሞ ኤክስፒሪየንስ ያላቸው ሰዎች እና ቤተር ቱል ያላቸው ሰዎች ደሞ ኦፍ ኮርስ የሚጠቅሙኝ ይመስለኛል። ናት ሹር አጥብጥ ሁላት ለይማን እንደዛ አይነት ነገሮች ላይ መሳተፍ ኤክስፒሪየንስ ካላችሁ ሰዎች ጋር መዋል የዳዊት ድሪምስን ትምርት መማር ኦፍ ኮርስ ይጠቅማል። ግን አሁንም ውጭ እየፈለግነው ከሆነ ዳዊት ድሪምስ ጋር እየፈለግነው ከሆነ ኢማን አሁንም አታገኙም። ሁሌም ፈሪቶኛለሽ። ምክንያቱም ዳዊት ድሪምስ ኮርስ ይሰጣል። ዛሬ ዳጊ ዜጋ ቆማ ምታቀውን ታወራለች። ከዛ በኋላ ግን ቤት ሄዶ መፈጸም የኢማን ስራ ነው፣ የሌላ ሰው ስራ አይደለም። ስለዚህ እዚህ ያወራሁት ነገር ትዝ ካላላችሁ ወይም ደግሞ መታመኑበት ነገር ከሆነ ያልከው አለውት ኦኬ። ስለዚህ ዳጊ እንደዚህ ስላለችኝ ሌት ሚ ትራይ ዚስ ብሎ መሄድ ነው እንጂ ሁሌ የዳጊን ዩቲዩብ ብታዩት ጥሩ ነው ደጋግሞ ማየት። ግን ያ ነገር ግን ህይወታችሁን አይቀየርም። እናንተ የምትወስዱት እርምጃ ነው ህይወታችሁን የሚቀየረው። እኔ እንግዲህ ከአባቴ ምክር፣ ከአባቴ እኔን መውደድ፣ ከአባቴ መንገዱን ማሳየት ውጪ ሌላ ሰፖርት ሲስተም አልነበረን። ሶ እኛ ቤት በኤጁኬሽን ጀነሬሽናል ከርሱን የሰበርኩት እኔ ነኝ። ዲግሪ ማስተርስ እያልኩኝ የሄድኩት እኔ ብቻ ነኝ። አባቴ እንኳን የመጀመሪያ ዲግሪውን የያዘው ከኔ ጋር እኩል እኔ የመጀመሪያ ዲግሪን ሲይዝ ነበረ። እና ሰው የለኝም ገንዘብ የለኝም የሚለውን ነገር ላወራችሁ ስለፈለግኩ ነው። ይገባኛል እኮ ስሜታችሁ። እንደዛ ስትሉ ጨዋታ አይደለም፣ ድሪምስ ነው እንዴ። በምን ከፍዬ የታክሲም እኮ ይቸግራል። ብዙ ችግር አለ ሰው ህይወት ውስጥ። እንዲህ እንደምናወራው ቀላል አይደለም። ሰው የሚለብሰው የሚያጣበት፣ ሰው ልጁን የሚመግበው የሚያጣበት ጊዜ እኮ አለ። ቀላል ነገር አይደለም የምናወራው ዛሬ። ቢኮዝ አይ ሜድ ኢት እና ቢኮዝ ዛሬ እዚህ ላይ ስለደረስኩ በደፈነው ይቻላል እያልኳችሁ አይደለም። የማይቻል ነገር ትግል ውስጥ ገብታችሁ ድሮም ለማይቻል ነገር ነው የደከምኩት እንድትሉ አልፈልግም። ግን እኔ ምንም ሰፖርት ሲስተም አልነበረኝም። እኛ ቤተሰብ ውስጥ ሀብታም የሚባል ሰው አልነበረም። እኛ ቤተሰብ ውስጥ የመጀመሪያው ሀብታም ነኝ ነኝ። ሀብታሙ አሁን የማወራው ሀብታም የገንዘቡን ሀብታም ነው። እና የመጀመሪያ ስራዬ ከዩኒቨርሲቲ ወጥቼ ዌስት አፍሪካ ላይቤሪያ የሚባል ሀገር ውስጥ ነበረ። እና እንደ እድል ሆኖ ስራው ተሳካልኝ እና ሄድኩኝ። እንዳልኳችሁ ለአባቴ ቤት መግዛት አላማ ነበረኝ እና ገንዘብ የምልከው በትንሹ ወንድሜ ስም ነው። ትንሹ ወንድሜ ያኔ በጣም ትንሽ ነው፣ ግን ባንክ ሄዶ ገንዘብ ያወጣል ሴቭ ያደርጋል። እና ሲያወራኝ አድጎ በጣም ነበር የሚያከብሩኝ ባንኮቹ አለ በቃ። እና አሁን እዚህ ይገኛል እስቱዬ። በጣም የምወደው በጣም የአባቴ ምትክ የሆነ አስገብቶ ማናጀሮቹ ቁጭ አድርገው በቃ ምን ካርድ እናውጣልህ፣ ቪዛ ካርድ፣ ብድር ትፈልጋለህ ይሉታል። ልጁ እኮ 18 ዓመት አልሞላውም በዛን ጊዜ። እና ለእኛም ለቤተሰብም ለዘመድም አስደንጋጭ ነበር የሆነው። እንዴ የክፍሌ ልጅ ደርሳ በዚህ ደረጃ ገንዘብ እየላከች ብሎ አውርተው ሳይጨርሱ የክፍሌ ልጅ ደግሞ ትልቅ ቤት ገዛችለት። እና ድሪምስ ካም ትሩ ጋይስ ቢሊቭ ሚ፣ ህልም እውን ይሆናል፣ ህልም እውነት ይሆናል፣ ይሳካል፣ ይቻላል። ዳዊት ድሪምስ እዚህ ሀገር ሲመጣ አማርኛ አይችልም፣ ገንዘብ የለውም፣ ጓደኛ የለውም። አንተ እኮ አትችልም፣ በየትኛው ቋንቋህ ነው ጭራሽ አሰለጥናለሁ ወይ ትላለህ። ከዛ ምግብ ቤት ከፈተ፣ ከሰረ፣ ያንን ሁሉ ሚሊዮኖች ዕዳ ይዞ ዳዊት ድሪምስ ብሎ ድሪም ካርዱ ላይ በወር 1 ሚሊዮን ብር እሰራለሁ ብሎ ጻፈ። ዳዊት ከዚህ እስካሁን ድረስ በወር 1 ሚሊዮን ሳይሆን ከዛ በላይ ይሰራል ዴቭ። ሰው በዘመድ በገንዘብ በድጋፍ በጓደኛ ቢሆን ኖሮ ዳጊ የምትባለው ልጅ እዚህ ጋር አትኖርም ነበር። እንኳን እናንተን ለማውራት ለራሴም አልበቃም ነበረ፣ ለራሴም አልሆንም፣ ለቤተሰቤም አልሆንም ነበር። እና ያ ነገር ሲነግራችሁ አትስሙት። ገንዘብ የለህም ይኖረኛል፣ ሰው አታገኝም አገኛለሁ። እኔ አሁን ስልክ ደውዬ ትልልቅ የሚባሉ ኢትዮጵያ ውስጥ በእውቀት ትልቅ፣ በገንዘብ ትልቅ፣ በክብር ትልቅ፣ በዝና ትልቅ ደውዬ አንድ ነገር ከጠየኳቸው ወዲያው ነው የሚደረግልኝ።
አሜን አትሉ? ስለዚህ አልነበረኝም ያልኩትን ሰው አገኘሁት። It was a struggle because የኔ ድሪም ደሞ ትልቅ ነበር ለቤተሰቤ እንዲማረክ ከዛ ለራሴ እንዲማረክ ከዛ ለሶሳይቲው እንዲማረክ እና ያጣችሁት ሰው ያጣችሁት ገንዘብ ያጣችሁት ድጋፍ እናንተ ባሰባችሁት እናንተ በጠረጠራችሁት መንገድ አይደለም በሌላ መንገድ ግን ይሆናል ሲሆን ደሞ ታዩታላችሁ የእናንተ ስራ you have to do the best you can but አምስችሉትን ይሄ ነገር አቅሜ እዚህ ድረስ መሄድ ይችላል እዛ ድረስ ሰራዋለሁ ትሉና ከዛ ተለቁታላችሁ ሙስሊም ከሆናችሁ ላላ ለክርስቲያን ከሆናችሁ ለእግዚአብሔር ለዩኒቨርሱ ተለቁለታላችሁ ያ የለቀቃችሁት ነገር ሰርቶ ተስተካክሎ ተመልሶ እናንተ ጋር ይመጣል ግን የእናንተ ዴዲኬሽን ይፈልጋል ዛሬ እናሸንፋለን ዛሬ አም አሜዚንግ ነገ ትንሽ ደብሮኛል ከሆነ አይሁን አይሳራም ያ ጥንካሬ ከሌለ ኮንሲስተንሲው ኮሚትመንቱ ፓሽኑ ከሌለ ድካም ነው አትድከሙ ነው አሁን ቢሮ እንዳላችሁ ከ90% በላይ ሰራተኞቼ ሴቶች ብቻ ናቸው ሴቶችን ኢምፓወር ስለማረግ ግን እኔ አሁን የትም ሀገር ብሄድ ማኔጀሪያል ሌቭሉን ያዙት ሴቶች ናቸው ለኔ ካምፓኒ አልጠነቅም ይሰሩት አላይሰሩትም የማይችል ሰው ከሆነ ደግሞ ወይም የሚያሾፍ ሰው ጊዜያችሁን አታባክኑ ነው ማለት የኔን ብቻ ሳይሆን የእናንተን ጊዜ መታችሁ ከኔ ካልተማራችሁ ኤክሰለንት ካልሆናችሁ አርን ካላረጋችሁት you are wasting your time ምን ታረጋላችሁ እዚህ የተሻለ የምትወዱትን ወይም የምትፈልጉትን ነገር አድርጉ ነው የምለውና you guys can do it believe me ደሞ የእናንተ እዚህ መታችኋል already እዚህ መታችኋል dreams class የምትወስዱ እየወሰዳችሁ ነው ዛሬ ደሞ dreams ማትወስዱ ግን ማክሰኞ ላይ ያለውን እንግዳ ለማየት መታችኋል ይሄ ከግማሽ በላይ መንገዱ መታችሁታል believe me መታችሁታል ለምን አይምሯችሁ ውስጥ ጥያቄ አለ ማለት ነው ያልረካ ክፍተት አለ በቃ የሚጠይቃችሁ ለምን እንዲሆንኩ ምን ሆኜ ነው እንደዚህ አልተሳካልኝ የምፈልገውን ነገር ያገኘው አይደለም ስለዚህ ምን ባደርግ የምፈልገውን ነገር አገኛለሁ የሚል ጥያቄ አይምሯችሁ ውስጥ አለ ማለት ነው ያ አዌርነስ ትልቁ ስቴፕ ነው እሱን ጥያቄ አውቆ ሊረዳኝ የሚችለው ቦታ ብሎ የመጣ ሰው believe me ያሸንፋል ምንም ጥያቄ የለውም ሌላው ነገር ሁሌ የሚገርመኝ ኮንሰፕት ዘ ሚራክል ኦፍ ቢንግ አላይቭ ነው። በቃ ተፈጥሮን እንዴት እንደተፈጠረን አናቅም የሆነ ዘር ገብቶ ልጅ ሆኖ እጅ ኖሮት አይን ኖሮት ከዛ አድጎ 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 እኔን አክላ ያቺ ህፃን ልጅ እኔን አሁን በባዮሎጂ ኤክስፕሌን እናረጋግም ይችላልን በተለያዩ ነገሮች ግን እዚ ላይ ደርሰን ከንቅርፋችን ጧት ተነስተን በእግራችን መራመድ ይችላል በእጃችን መታጠብ ይችላል ይሄንን ሁሉ ነገር ማድረግ መቻል ተአምር አይደለም አይደለም ታዲያ ለምንድነው ምንሸወደው ለምንድነው እኔ በቂ አይደለሁም እኔ ደሃ ነኝ እኔ ሰነፍ ነኝ እኔ ዲግሪ የለኝም እኔ ቦይፍሬንድ የለኝም እኔ አላገባሁም እኔ ገርልፍሬንድ የለኝም እኔ ሚስቴ ተጨቀጭቀኛለች እኔ ለምንድነው ያ ጥያቄ የሚመጣብን ለምንድነው ሁሌ እማንችል ዝቅ ያለን ከነገሮች በታች ሆነን ከከሌ በታች ሆነን የሚመስለን ለምንድነው ያንን መርሳት ራሱ ኃጢአት አይደለም ይሄ የተሰጠነን አሁን ማውራበትን አንደበት ምራመድበት ንግሮቼን ማንቀሳቀሳቸውን እጆቼን ረስቼ ሁሌ በዲፕሬሽን በጭንቀት ባለመሟላት በመቅበዝበዝ ደስታዬን ውጪ ብፈልግ እነት አግባብ ነው what is stopping you ምንድነው ያስቆማችሁ ያላችሁ እያንዳንዳችሁ አይምራችሁ ውስጥ ምንድነው ያስቆመኛለሁ ምንድነው የፈራሁት ያለሁት ምንድነው ሴኩሪቲ ነው ስራዬን ለቅቄ ራሴን ብጀምር ልጆቼ እንዴት አሳድጋለሁ ነገ በባረር ነው የሰው ፊት ትልቅ ሆኖ መታየት ነው ወይም በቁንጅና ነኝ ትንሽ ነኝ ማለት ነው በውቀት what is it ጥያቄው ለዚህ ጥያቄ መልሱ እናንተ ውስጥ ነው ያለው እያንዳንዳችሁ ውስጥ ግን ችግራችን ቁጭ ብለን መልሱን ለማዳመጥ ትግስት የለን ስለዚህ ሲጋራ ጫት መጠጥ የተለያዩ ሱሶች ውስጥ እንገባለን ሰው የሚያዝናናው ማድረግ እኮ ያንዳንዱ ሰው መብቱ ነው ግን ራሱን እስከሚረሳ ድረስ በተለያዩ ነገር ፖለቲካ ለማንቀየረው ፖለቲካ ቁጭ ብለን 3 ሰዓት ሙሉ አብይ ምን አረገ ቅንጅት ምን ሆነ ከሌ can we change it አሁን my point is ለፖለቲካ እናውራ አይደለም ያን ነገር ግን ቁጭ ብለን ስናወራ መቀየር ምን ይችላል ሰዎች ነን ወይ ፖለቲካ ውስጥ ገብተን የሆነ ነገር ማድረግ ምን ይችላል በታቀም አለ ነው ነው ካለን let's go for it if that's our passion if that's our dream kalilan demo gizachinna anabaken
ጥቅም የለውማ። እያንዳንዱ ደቂቃ እኔ ቀደም እንደተባለው በጣም ለመወደው ሰው መሰጠው ትልቁ ስጦታ ጊዜ ነው። ለምን እቺ ደቂቃ ተመልሳ አላገኛት? ለምን በእቴ ቁጭ ብዬ መጽሐፍም ቢሆን ላምብ ብቻ መፈልገው ላርግበት እንጂ ጊዜን ዝም ብዬ ለሰው ጊፍት አልሰጥም። ቁሳቁስ እኮ ተገዝቶ ይሰጣል። ያመለጠ ዛሬ ግን በምን መልሷል? እዚህ ማሳልፈውን 2 ሰዓት በምን መልሷል? ምክንያት ከሌለኝ በቀር እዚህ መምጣት ግን ለኔ በጣም ኢትስ ማይ ኦነር። እንደናንተ አይነት ኦዲየንስ እንደ ዳዊት ድሪምስ አይነት ጓደኛ ዛሬ አሁን በመካከለ ቤተሰቦች አሉ፣ ጓደኞች አሉ። የኔን ወሬ እኮ ምን ልል እንደምችል ያውቁታል። ግን ደግመን ብንሰማው ማይጎዳን ምለው መሰለኝ የመጡትና ኢትስ ጀስት ሌላ ላችሁ ምፈልገው በጣም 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 ለውስጥ ይቀርብ ይሆን ሐሳብ its life's whisper የህይወት ውስጥ ያሉ ሹክሹክታዎች ሁሌም ቆል የሆነ ቦታ ልትሄዱ ስትሉ አይቅርብሽ ሚል ከሆነ ሰው ጋር ሪሌሽንሺፕ ውስጥ ልትገቡ ስትሉ ተዋት ሆነ ምችልሽ ትቅርብህ ሚል ከማይሆን ሰው ጋር ቢዝነስ ዲል ልታረጉ ስትሉ እሚለው ያ የህይወት ሹክሹክታችን ነው። ሊነግረን ፈጣሪ ወይም ዘ ዩኒቨርስ ሊነግረን ሊያስቆመን የፈለገው ነገር አለ። ግን እኛ እናረጋል ዊል ጎ አሄድ ኤንድ ዱ ኢት ቢኮዝ አናዳምጥማ ቆም ማንልም። አንዳንዴኮ ዳውት ውስጥ መሆን ጥርጣሬ ውስጥ ይሄን ነገር ላርገው አላርገው ሚል ጥርጣሬ ምንድነው በራሱ ኖ ማለት ነው። በቃ የሚያጠራጥራችሁ ስሜት ካለ ውስጣችሁ ስለምንም ነገር ስለ ህይወታችሁ ስላለ ነገር ትንሽ ውስጣችሁ ውስጥ ያሹክሹክታ እንደዛ ነው። አግዜር ወርዶኮ የሚያስተምረን ነገር የለም። ምንም የሚያስተምረን እንዲ ስለሆነ እንዲያታርግ የሚለን ነገር የለም። ግን የሚነግረን ነገር አለ። ጧት ስነሳ ሹው የሚል ነገር አለ። የምንሰማው ስሜት አለ። ግን ብዙዎቻችን ኢግኖር ነው የምናረገው። ለምን ያን የፈለግናትን ነገር ስህተት እንደሆነችም እያወቅን ስህተት ለመሆን የመሆን ፖሲቢሊቲው ሰፊ እንደሆነ እያወቅን ማድረግ ስለምንፈልግ የተጠራጠርነው ሪሌሽንሺፕ ውስጥ እንገባለን። ሚዝረብል እንሆናለን። ማንፈልገውን ስራ እንሰራለን ሰክሰስፉል አንሆንም። ከማንፈልገው ሰው ጋር ትዳር እንጀምራለን ትዳሩ አይሳካም ሌላ ስቃይና ሰቀቀን ይሆናል። ለምንድን ነው የህይወታችንን ሹክሹክታዎች ማናዳምጣችሁ? too often doubt means no. so ስለሆነ ነገር doubt ካደረባችሁ just leave it. ግዴታ you don't have to decide right. በቃ በዛ ደቂቃ ግዴታ መወሰን የለባችሁም እኮ። ተቀመጡበት ታኙበት ነገሩ the answer will come itself. ገናችን የመጀመሪያውን ሹክሹክታ ያላዳመጠ ሰው ሹክሹክታው ጮክ ይያለ ይሄዳል። መጠጥ መጠጣት መጥፎ ነው የሚለውን ሹክሹክታ ያላዳመጠ ሰው ጉበቱ የታመመ ይሄዳል። መጥፎ ትዳር ውስጥ ነው አቢዩዚቭ ፓርትነር ነው ያሰበ ያወቀ የገባ ሰው መደብደብ ይጀምራል። ይሄ ሰው የለኔ አይሆንም ይያለች የገባችበት ሪሌሽንሺፕ ቺት ያረጋባት ሚዝረብል ያረጋባት ያኖራታል። ኢፍ ዊ ዶንት ለርን ኢፍ ዊ ዶንት ሊሰን ቱ አወር ዊስፐርስ ዊ ለርን ዘ ሃርድ ዌይ። ለምንድን ነው ከባዱ እስኪደርስብን የምንጠብቀው? ምክንያቱም አያቆምማ። ግን ለይሳኑን ካገኘ ነው ትምርቱን ከተማር ነው ያ ደቂቃ ላይ ነገሩ ከገባን ግን በቃ ሙቭ ኦን ነው ወደ ህይወታችን የምናረጋው። ይሄ ለኔ አይደለም ወይም አሁን መወሰን የለብኝም ቀስ ብዬ አደርጋለሁ ካለን ማለት ነውና ትምርቱን ካልተማር ነው ግን እንደግመዋለን። ከበድ ባለ ደሞ በሌላ ከበድ ባለ ፈተና በማንወጣበት በሽታ አሁን ሰው አንድ ጉበቱ ከተበላሸ በኋላ አለቀ። ያላግባብ የሚያጨሰው ሳምባው ከወደቀ በኋላ ሲያስለው ትንሽ አይበቃኝ ያላለ ሰው ላን ካንሰር ከያዘው በኋላ ምንም ማድረግ አይችልም። ሲጠጣ ውሎ የሚያድር ሰው ትንሽ ችግር አለብህ ያለው ዶክተር የማይሰማ ሰው እዛ ደረጃ ላይ በጉበት በሽታ መሞቱ አይቀርም። በጣም የሚገርም ኮንሰፕት ነው። የህይወታችንን ሹክሹክታዎች ማዳመጥ ካልቻለን ያው መጨረሻው ከባድ ነው። አምሹር እኔ ደርሶብኛል። እስከመጨረሻው እስከከባዱ አልጠበቅኩትም እንጂ ውስጤ ይቅርብሽ እያለኝ የገባሁባቸው ነገሮች በፍጹም ተሳክተው አያውቁም። ግን ወዲያው መልሱን አቋለሁ። ኦፍኮርስ አውቃው ያወቅኩ ነው የገባሁበት ኢት ዋዝ ማይ ሚስቴክ ስለዚህ በሚቀጥለው ይሄን ነገር አልደግመውም እላለሁ። ቅድም ሌላው ያወራው ያለው ነገር ዛሬን እንኑር። እኛ ዛሬ የሚመስለን የልመምድ ህይወት ነው። በቃ ዛሬ ያማሟቅን ነው ሁሌም የሚመስለን ዛሬ ያማሟቅን ነው
ለነገው ሰክሰስ ለነገው ትዳር ለነገው ሪሌሽንሺፕ ለነገው ገንዘብ ለነገው ቆንጆ መኪና ለነገው ልጅ ለሚወለዱት ልጆች ዛሬ ላይ ያማማ ሪሄርስ ያረግን ነው ሪሄርስ ነው የሚመስለን ግን ሄይ this is actual life ይሄ ነው ህይወታችን ምንም ነገር ይሄ ነው በቃ it's just ሁሌ የለም መለማመጃ ነው እናረገው ዛሬ የተሰጠን ሞመንት ይሄ ደቂቃ እቺ ሰዓት ሆና ሳለ እኛ ግን ዛሬ ሪሄርስ ላይክ ሙሉ ፊልም ሊሰራ ሲል ሪሄርስ እንደሚያረገው ሰው እንደዛ ነው ያረገን ያለ ነው ይሄ ግን ሪል ላይፋችን ይሄ ነው ራይት ነው ምን ይላሉ ነጮቹ life is what happens when you are busy making other plans ሌላ ፕላን ያወጣን እንሞታለን እዚህ ጋር ሌላ ፕላን ያወጣን እናረጃለን ሌላ ፕላን ያወጣን እንታመማለን ሌላ ፕላን ያወጣን እንወድቃለን ስለዚህ ትላንትና በሰራናችሁ ጻጻት ከሌም ባላገባ ነው ትላንት እንደዚህ አይነት ዲሲዥን ባላረግ ኖሮ እንደዚህ አይነት ሰው አልሆንም ነበር እያለ እኔ በጣም ብዙ ሰዎች አቃሉ ለአመታት ራሳቸውን የሚቀጡ ሰዎች በጸጸት ወይ ደግሞ ከሌ በድሎይ ነበር እንትናኮ እንደዚህ ያረገኝ እኔ ግን ምን አይነት ሰው ነኝ እያለን እንዲሁ ህይወታችንን ምናቃጥል ብዙ ሰዎች አለን ጋይስ ግን ትላንት ምንም ብታረጉት አይመለስም ምንም በህይወቴ ከባዱ ሞመንት እንደዛ ሞደውን አባቴን እንደዛ ምንን ሰፈሰፍለትን አባቴን እንደዛ እንደ ሴት ወጥ ሰርቶ ጸጉሬን ቆንቆኖ ያሳደገኝን አባቴን በ49 አመቱ ነው በሞት ያጣሁት ለኔ የመጨረሻው ትልቁ ዲፕረሲንግ በህይወቴ ይገጥመኛል ብዬም አላስበው አይ ሜድ ኢት ዳጊ ዩ ሜድ ኢት የምትፈልጊውን ነገር በሙሉ አድርገሻል ጡረታው ሁሉ ያለ እድሜው አስወጥቻለሁ በቃ የምትፈልገውን ማለት ለኔ ብለ ለኛ ብለ ለልጆች ብለ ዋጋ ከፍላል አሁን ግን በቃ ብየው ጡረታው ሁሉ ወጥቷል የገዛሁለትን ቤት የኖረበት ጥቂት አመታት ነው ኦፍ ኮርስ ማየት የሚፈልገውን ነገር በሙሉ አይቶ ነበር ግን ነገሮችን ህይወት ውስጥ እኛ ኮንትሮል ለማድረግ እኛ ከኔ ኮንትሮል ውስጥ ነገር ያለ አይመስለኝም ነበር እሱን እስከማጣው ድረስ ስለ አባቴ ሞት ሳላለቅስ ማውራት የጀመርኩት በቅርቡ ነው በቃ ሂል ስላረኩ ከነገሩ ጋር ሰላም ስለፈጠርኩበት ማለት ነው ምክንያቱም አባቴ ድሮ ከእግዚአብሔር ጋር ነው የተጣላሁት አንተ የኔን አባት ከወሰድክ እግዚአብሔር የሚባል ነገር ኤግዚስት አያደርግም ቢኖር ኖሮ መቼም ሚዛናዊ አምላክ ነው እንደዛ ተሰቃይቶ ያሳደገኝ አባት በመኖርያው ሰዓት በመደሰቻው ሰዓት እንደፈለገል በማሞላቀቀው ሰዓት ሊሞት አይገባም ነበር ስለዚህ እኔ ምን ሆንኩኝ ዲፕረስድ ሆንኩኝ ቤታ ላይድም በተቻለኝ መጠን ውጭ ነው ማመሸው እጠጣለሁ ሰው አባቴ እንደሞተብኝ ሁሉ አላስተውቅም ጥቁር አለብሰም ጸጉሬን አልተላጨሁም ምንም አረጋው ነገር የለምና ወራት ፈጅቶብኛል ከዚህ ነገር እስከመነቃና ህልምም የሚመስል ነገር ነው አንዴ ታኝቼ ልጅ አለኝ ነይተን ይባላል በጣም ወደው ልጅ አባቴ ጨቅጭቆኝ የወለድኩት ልጅ እና በህልሜ ምን ያረክሽ ነው አለኝ አባቴ ምን እየሰራሽ ነው ቤትም ሲሄድ ባለቀስ ወንድሜ እህቴ ልጅ እንዲያዩኝ አልፈልግም እነሱ ኦሬዲ ተጎድተዋል በነገሩ እህቴ ያኔ 9 አመቷ ነው አሁን 18 አመቷ ነው ትልቅ ሴት ሆናለች እዚህ አለችና ባባቴ ምስል የመጣ ሰው ነው እንደ ህልም ነገር ሆኖ ምን ያረክሽ ነው እኔ እንዲኔ ያሳደኩሽ እኔ አብሬሽ አልነበርኩ እኔ ላንቺ ዋጋ አልከፈልኩም ለልጅሽ ማን ነው ማን እናት እንዲሆነው ነው ነገ ልጅሽ ማን እንዲያሳድገው ነው ልጅሽን ምን እንዲሆን ነው አንቺ እንደዚህ አይነት ላይፍ የምትኖሪው የሚል ነገር ብቻ ለኔ እንደምልክት የሆነ ነገር ነውና አይ ወክ አፕ ቱ ማይሰልፍ አባቴን አጣሁት ግን ወንድሜ አለ ያለች ፋሚሊዎች አሉ ልጅ አለና ለምን መኖሬን ማቆም የለብኝም እርምጃዬ ወደፊት መቀጠል አለበት ስለዚህ አባቴ በህይወት ቢኖር ኖሮ ሊያያት የሚፈልጋት እንዳጊ መሆን አለብኝ ቀደም ዓለሜ ብሎ ፊልም የገለጸላችሁ ለአባቴ የሰራሁት ፊልም ነው አንድ ፊልም ነው ፕሮዲውስ ያረኩት እና የፊልሙ ዓላማ ምንድነው መጽናናትን መስጠት ነው ህይወት ውስጥ ኮንትሮል ምናረጋቸው ነገሮች በጣም ጥቂት ነገሮች ናቸው ከዛ ውጭ ደግሞ በሞት ምንወዳቸውን ሰዎች በሞት ስናጣ በሐዘን ተውጠን ራሳችንን ማጣትን ያለብን ወይስ እርምጃችንን አባቴ እሱ ያሳደጋት ልጅ መልፈስፈስ አማራጭ አይደለም ዲፕረስድ ጨለማ ውስጥ መቆየት አማራጭ አይደለም ወደፊት መራመድ ብቻ ነው አማራጩና I had to go on እና ያ ፊልም ሰርቪስ ከመላቹ ነገር ጋር ይገናኛል በጣም ብዙ አዋርድ ነው የታጨው ብዙ አዋርድ ነው የወሰደው ከዛም ደግሞ በጣም ብዙ ሰዎችን ያጽናናው አንድ ማረሳ በጣም ሽማግሌ ሰው የደወሉልኝና እህቴን ምስቴንና ሴት ልጅን ባንድ ቀን ባንድ መኪና አደጋ ነው ያጣኋቸው እኔ 70 አመት ሆኛል በመሸ በጨለመ ህይወቴ እንደዚህ አይነት አዘን ገጠመኝ እና እሱን ፊልም ሳይ ግን ተጽናናው ዳጊ እግዚአብሔር ያክብርልኝ ነው ያሉኝና ይሄንን ማረከቻልኩ አባቴ ራሱ ደስ ይለዋል ማለት ነው ብዬ ነው ያሰብኩት
እና as the universe would have it, as the creator himself would have it, ወንድሜ ደሞ ያባቴን ቦታ ተካ ቤት ውስጥ እንዳላስ ቤት ውስጥ እንዳልጨነቅ እንደድሜው ሳይሆን ሳይጠጣ ሳያጨስ ሳይቀም ቤት ውስጥ ምን ሆነ ልጅ ያዋዋሉ እንዴት ነው እህቴ እንዴት ሆነች ሚል ነገር አይምሮዬ ውስጥ እንዳይገባ አርጎ አባቴን ተክቶ ሀዘኑን አስተጋገሰል እና አንዳንዴ ይሄንንም ነግራችሁ አብረን እንድናዘን አይደለም ያዘን ጊዜው አልፏል በቃ በእንደዚህ አይነት ነገር ያለፋችሁ ያላችሁ ሰዎች ደግሞ በጣም ከባድ ነው አቋል ዘመናት ፈጅቷል እኔ ከነገሩ ለመዳንና ለመውጣት ግን አሁን ዛሬ ላይ መልካም ጊዜዎችን ብቻ ከሱ ጋር የነበረኝን ሳቅ ጨዋታ አብረን ያሳለፍነውን ጥሩ ጊዜ እዛች ትንሽዬ ቤት ያሳለፍናትን የድህነት ህይወት የሚያስቁትን በጣም ቀልደኛ ስለነበር እነዛ ሞመንቶች ያሰብኩ ነው የኖርኩት ግን ሁላችሁም እርግጠኛ ነኝ ከራሳችሁ ቀጥሎ የምትኖሩለት ሰው አለ ልጃችሁ አለ ወይ እናታችሁ ወይ ወንድማችሁ ለእናቴ መድረስ አለብኝ ለልጄ እንዲማረግ አለብኝ እምንለው ነገር አለ እሱ ለማረግ ጊዜው ግን አሁን ነው እኔ ለአባቴ በጊዜው አድርጌለታለሁ ሆኖልኛል ስለዚህ ዛሬ ካለፋችሁ ግን ነገ በምን ታቃላችሁ ያምትወዱት ሰው 10 አመት ይኖር 10 ደቂቃ እናቃለን የምትኖሩለት ልጅ የምትኖሩለት ቤተሰብ ምን ያህል ጊዜ እንዳለው እናቃለን እኛ ምን ያህል ጊዜ እንዳለን እናቃለን ካለንም ደግሞ ግማሹ ተኖሯል በኢትዮጵያ ላይፍ ኤክስፔክተንሲ ኦሬዲ ካለንም ግማሹ ኖረናል ስለዚህ የቀረውን ግማሽ እንዴት ነው መኖር ያለብኝ ኢቭን የቀረው ግማሽ ራሱ ምን ያህል ወርዝ ያረጋል ለበስጭት ወርዝ ያረጋል ጸቦርስ ያረጋል ዘረኝነት ወርዝ ያረጋል ጭቅጭቅ ወርዝ ያረጋል ክፋት መቀኝነት ሐሜት ወርዝ ያረጋል ወይ ለዝችዮት እኛ እኮ ሰው ሞቶ በቀብር ውስጥ ቀብረን 8 ሰዓት ላይ ሚቲንግ አለን 11 ሰዓት ላይ ደግሞ እራት ቀጠሮ አለን ምንል ሰዎች ነን ጥሩ ነው እንድንረሳ ፕሮግራም መደረጋችን እኛ ቤት ማይመጣ ይመስለናል እኔ ነኝ ቤት ሞት ነው ባባቴ ጭራሽ አስቤው ጠርጥሬው አላቀም ግን መጥቷል ስለዚህ መከራም ደስታም ፍቅርም ሀዘንም ሳቅም ለቅሶም ሁላችንም ቤት ይገባል it's a matter of time የጊዜ ጉዳይ ነው ግን አር ዊ ሬዲ ፎር ኢት ኢቭን ሀብትም ሲመጣ እኮ ያደናግጣል አር ዩ ሬዲ ፎር ኢት የምትፈልጉት ቢ ኬርፉል ዋት ዩ ዊሽ ፎር ነው የሚባለው የምትመኙትን ነገር ተጠንቀቁት ምክንያቱም የሚመጣው ሀብትም መጥፊያ ሊሆን ይችላል የሚመጣው መኪናም ተገልብጦ መሞቻ ይሆናልና ሃው ሬዲ አር ዊ ኢን ዚስ ላይፍ ሃው ካን ዊ ሊቭ ዘ ፕሬዘንት ሞመንት ዊች ኢዝ ቱዴይ ራይት ናው እዚ ውስጥ ሆናችሁ አሁን አት ለልጃችሁ መሳቃ መታስሩት መታስቡ እናቶች አላችሁ እዚ ውስጥ ሆናችሁ ወይኔ ከመሸ ታክሲው እንዴት ነው ፕራክቲካሊ ሆኑ ኩማሰብ ያለባችሁ ነገሮች ናቸው ግን እነዛ ነገሮች ስናስብ ሞመንቱ ያመልጠናል ህይወት ውስጥም ይሄ ነው የሚያመልጠን ያለውና ትላንት አልፏል መቼም አናገኘው የቀረው ህይወት ደግሞ ኦልሞስት ግማሹ ተኖሯል ስለዚህ ለነገ ፕላን እናረጋለን ነገ እንዲሞን ፈልጋል እንደዛ ለማው እንዲያረጋል ግን ስለነገ መጨነቅ ግን ኦፕሽን አይደለም ስለ ነገ ስለተጨነቀን ነጋችን የፈለግነው አይነት ነጋ አይሆንም በመጨነቅም ይመጣ ነገር ስለሌለ ግን የተሻለ ነገ መፍጠር እንችላለን የተሻለ ዛሬን በመኖር ስለዚህ በትላንት ባለፈ ትላንት በማይመጣ ነገ ገና ባልመጣ በማናቀው ነገ ዛሬን እንቁን ዛሬን አናበላሽው ላላችሁ ህልም ሁላችሁም ህልም አላችሁ እዚህ መጣችሁ ስለዛ ነው ያላችሁን ህልም ዛሬ ጀምሩት መጻፉን ነገ አነባለሁ ሰውየው ነገ ደውልለታለሁ ስፖንሰርም ያረጋኝን ሰው ከነገ ወዲያ ያገኝ አትበሉ በቃ it doesn't work ነገ የለም ታይም እኮ እኛ እንዲመቸን ስለከፋፈል ነው ዛሬ ነገ 12 ሰዓት 24 ሰዓት እንጂ ውጭ ሀገር ስንሄድ በሰዓት ቀን ነው የኢትዮጵያ ካላንደር ሌላ ነው የዩሮፒያን ካላንደር ሌላ ነው so time is an illusion by itself ለስራ ለኑሮ እንዲመች የወጣ ፕሮግራም ነው ስለዚህ ዛሬን ለኔ ቢግ ዲል ስለሆነ ነው ፕሬዘንት ሞመንት ከቻላችሁ ደግሞ ኤካርት ቶል የሚባል ራይተር አለ የኔን ህይወት ኮምፕሊትሊ የቀየረ ደራሲ ነውና ስፒሪቹዋል ቲቸር ነው የሱ መጽሐፎች ፈልጋችሁ አንብባችሁ ዘ ፓወር ኦፍ ናው አኒ ዩርዝ ስቲልነስ ስፒክስ ዋንነስ ዊዝ ዋን ላይፍ የሚሉ መጽሐፎች አሉት አራት ግን ሌላ መጽሐፍ ራሱ ባታነቡ እስኪ ገርማችሁ ድረስ ህይወታችሁን የሚቀይር መጽሐፍ ነው ስለዚህ ዛሬን ምን እናረጋለን ስለዚህ ህይወታችን ውስጥ ያሉ ሹክሹክታዎችን ደግሞ እንዳትረሱ ያንዳንዱ ነገር ማዳመጥ አለብን ምክንያቱም ሁሉም ክራይሲስም ዲፊካልት ሲቹዌሽኑም ያንዳንዱ ነገር
እያስተማረን ነው የሚያልፈው። ውድቀት እኔ ብዙ በቢዝነስ ምናምን የሞካርኳቸው ፌል ያደረጉ ያልተሳኩ ምናምን ነገሮች እኮ አሉ። ግን ኢትስ ኦኬ ዘ ኔክስት ዋን ዊል ወርክ አይደል እንዴ? ይሄኛው ዘዴ ካልሰራ ያኛው ይዘዳል፣ ያኛው ካልሰራ ደግሞ ሌላኛው ይሰራል። አንዴ መውደቅ ማለት ምንም ማለት አይደለም። 10 አንድ ሺህ ጊዜ መውደቅ ማለት ምንም ማለት አይደለም። ግን የምንወድቀውም የምንነሳውም ከሞከር ነው ነው ካልሞከር ነው። ግን ዝም ብለን ቁጭ ብለን የባከነ ህይወት ይሄ የተሰጠነን ፕሪሼስ የሆነ ላይፍ የምንለውን ነገር እያባከነ ነው ያለው ነው። እስቲ ኤግዛምፕል ዩ ኦፕራ ነዋት ሴክሹአሊ አቢዩዝ የተደረገች በ14 ዓመቷ አርግዛ የወለደች በ1959 ሴግሪጌሽን ባለበት ትልቅ ስሌቨሪ ባለበት ዘመን የተወለደች ጥቁር ሴት በአብዛኛው የቁንጅና ስታንዳርድ እማታምር የምትባል ሴት ነች። ግን ዋን ኦፍ ዘ ፈርስት ብላክ ፊሜል ቢሊየነርስ ነች። ሚረዳት አልነበረም ጭራሽ። እናት አባቷ አጎቶቿ አቢዩዝ ያረጓታል ሴክሹአሊ። እናት አባቷ ደግሞ ሊያዩት አይፈልጉም። በርደን ነበረች። በቃ በድንገት የተፈጠረች ሳትፈልግ የመጣች ልጅ ነበረች። ሶ ኦፕራ ከልጅነቷ ጀምሮ ሽኒው በቃ እንደማትፈልግ ማንም ሰው እንደማይፈልጋት ግን ህልም ነበራት። ከራሷ አልፋ ሚሊየንስ ኤን ሚሊየንስ ሰዎችን ኢንስፓየር አድርጋ ሴቶች የትም መድረስ እንዲችሉ አንድ ጥቁር ሴት ማድረግ ችላለች። እኛ ታዲያ ምን ያቅተናል? ከኮምፔርድ ቱ ኦፕራ እኛ በዚህ እድሜ እዚህ መተን ተሰብስበን ማውራት፣ መወያየት፣ ስለ ህይወት፣ ስለ ፕላን፣ ስለ ነገ ማሰብ ችለናል ወይ? እህት ወይ ወንድም ቢያንስ አንድ ሰፖርት ሲስተም ይኖረናል። ባይኖረንም ደግሞ እኛ ለኛ አለን ብለናል። እና what is stopping us? አንዳንዱ ሰው እድሜ ያለፈ የሚል ሰው አለ። በጣም የማይገባኝ ኮንሰፕት። በቃ ሴት ልጅ 30 ሆነሽ አራግቢ በጊዜ ውለጂ የሚባሉ ኢንፍሉዌንስ አሉ። ጥሩ ነው ማግባት መውለድ፣ ግን ሰው ስላለ ሶሻል ስላስገደደን አይደለም የምናገባው የምንወልደው። መሆን ስላለበት ስለመረጥ ነው ነው ነገሩን መሆን ያለበት። አንዳንድ ሰው አለ 40 አመቱ ላይ አርጅቷል። በቃ እኔ ከዚህ በኋላ የትም አልደርስም፣ በቃ it's too late for me። ህልም አለኝ ግን ኦሬዲ ባክኗል፣ ጊዜ የለኝም። በእርግጥ በሀያ አመቱም እንደዛ የሚል ሰው አለ። የለም አለ፣ ይደክመናል። በቃ ስፖርት መስራት እንፈልጋለን ግን አንሰራም፣ ይጫጫነናል፣ በቃ አንችልም፣ ደረጃ መውጣት ኮምፕሌን ነው እያንዳንዱ ነገር። ኢትስ ኔቨር ቱ ሌት። እኔ ዳይ ድሪምስ እንግዲህ ስለ ኬኤፍሲ ሰው ነግሯል፣ የኬኤፍሲ መስራች ዋናው ሰውዬ ነግራችኋል። ሜይ ቢ ሂ ዋዝ 69 ኦር 70 ይርስ ኦልድ ሰውየው። ግን ኬንታኪ ፍራይድ ቺከንን እዛ ደረጃ ያደረሰ አለም ላይ እስከዛሬ የቀጠለ ካምፓኒ፣ በጣም ፕሮፊታብል የሆነ ካምፓኒ ነው። እና ኢት ኢዝ ኔቨር ቱ ሌት። ለማናችንም ቱ ሌት የሚባል ኮንሰፕት አለ የለም። ኮንሽስ ሆን የነቃ ነው 40 አመታችን ላይ ከሆነ ዊ ካን ስቲል ዱ ኢት። 50 አመታችን ላይ ከሆነ ዊ ካን ስቲል ዱ ኢት። 60 አመት እዚህ ምድር ላይ እስትንፋስ ተሰጥቶን እስከ ኖርን እስከ ዋልን እስከ አደርን እስከ ተነሳን ድረስ ዜር ኢዝ አ ቻንስ ፎር አስ ኤቭሪ ሲንግል ላይ በህይወት እስካለን እስከ ተንቀሳቀስን ድረስ እዚህ ምድር ላይ የተቻለው በሙሉ እስከዛሬ የተቻለው ወደፊትም የሚቻለው ለኛም ይቻላል። የተቻለ እኮ የሆነ ሰው የቻለ እኮ ስለሚቻል ነው፣ ስለተፈቀደ ነው፣ እኛ ማድረግ ስለምንችል ነው። ሶ ቱ ሌት ነው። ደከመኝ እኔ እንደዚህ ያለውንም እንዲሆኜ ኮምፕሌን ኮምፕሌን ኮምፕሌን። የአገሪቷ ሁኔታ ጥሩ አይደለም፣ ፖለቲካው አሪፍ አይደለም፣ ዘረኝነት አለ፣ ኦኬ አለ እና ምን ይጠበስ? ሲሪየስሊ ለምንድን ነው ምክንያት የምንፈልገው? የራሳችንን ስንፍና፣ የራሳችንን ሞቲቬትድ አለመሆን፣ ዲሲፕሊንድ አለመሆን፣ ኮሚትድ አለመሆን ለምንድን ነው በአገሪቱ ላይ፣ በገቢዎች ላይ፣ በጉምሩክ ላይ፣ በጓደኞቻችን ላይ፣ በእናታችን ላይ፣ በአባታችን ላይ፣ በቤተሰቦቻችን ላይ የምናደርገው? ብሌሚንግ ማለት ሌላውን ነገር፣ ምንም ነገር አየሩ ቀዝቀረ፣ ዝናብ ነው፣ አልሄድም፣ ከቤት አልወጣም። ምን አይነት ኮንሰፕትን ብሌምን ባረግን ቁጥር ሌላ ሰው ላይ ነገርን በላይ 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 ባረግን ቁጥር ከራሳችን መደበቅ፣ ከራሳችን መሸሽ፣ ከራሳችን በቃ እኛ መልካም ሌላው ሰውን ክፉ፣ ወይም ደግሞ እኔ እኮ ሞክሬ ነበር ያኛው ሰው እንዲህ ስላደረገኝ ነው ማለት ነው። እና ራሳችንን አናታልል። ዛትስ ኖት ዘ ዌይ ቱ ሊቭ ላይፍ። የተሰጠን ላይፍ በጣም ክቡር ህይወት፣ ፕሪሺየስ የሆነ የሚያጓጓ ነው። ጧት ጧት እየተነሳን እናመስግን። አንድ ጓደኛዬ ምን አለችኝ? ማመስገን አለብን አልኳት። እንዴ እጅ አለን የምንጎርስበት እግር ምናምንና እኛ ግን አናመሰግንም። ጧት ተነስተን ኮምፕሌን ነው ዛሬ ወይዘሩ እንላለን ገና ከእንቅልፋችን ተነስተን ስላት፣ ከውዳጊ ልክ ነሽ ልክ ነሽ፣ ግን እንዴ ኢዝን ኢት ቱ ማች? ጣት አለኝ እያልኩ ጧት ጧት እየተነሳ ጣት አለኝ፣ ወይኔ አፍ አለኝ፣ መብ አለኝ፣ ወይኔ እግሬ ግን ሲገርም እየተራመድኩ ነው እያለን እንዴት እናደርጋለን ማለት አለብን ነው እያለች ነበር። እኔ ግን በዛ ደረጃ ነው የሚያስገርመኝ ጋይስ። ሲሪየስሊ ዞ የሌለው ሰው እኮ አለ አይደለም እንዴ?
አሁን እኛ እዚህ ቁጭ ብለን ይሄን ወሬ ስናወራ የሞት አልጋው ላይ እየማቀቀ የሚገኝ ሰው አለ። ምግብ መጉረስ አቅቶት በዚህ በቲዩብ የሚሰጠው ሰው አለ። ኑት ሽማግሌ ሆኖ አይደለም አሮጊት ሆኖ አይደለም ጤና ስለሌላቸው እና የተሰጠነን ጤና የተሰጠነን ዛሬ የተሰጠነን ኦፖርቹኒቲ ካልተጠቀምንበት የማን ጥፋት ነው? ስለዚህ ሁሌ ምንድነው የምናረገው? ከላይ ያለውን ብቻ ነው እኛ ምናይ። ጥሩ ነው እኮ ቱ ድሪም ቢግ፣ ግን ደግሞ የኛ ይሄ መብት የሌላቸው ተራምዶ መጥቶ እዚያ አውርቶ ተጫውቶ ስቆ የሆነ ነገር ተምሮ ህይወቱን ለመቀየር ውሳኔ ወስኖ መሄድ የማይችሉ ሰዎች አሉ። ስላልፈለጉ ሳይሆን ስላልቻሉ፣ የምር እኛ አልቻልንም የምንለውን አለመቻል ሳይሆን የምር ፊዚካሊ ስላልቻሉ፣ ሜንታሊ ስላልቻሉ የማይሆኑ በቃ ያልቻሉ ሰዎች አሉ። ስለዚህ ዛሬ ላይ ምንድነው መፈልገው እኔ ማን ነኝ የሚለውን ጥያቄ መመለስ ግዴታችን ነው። ያንን ስንመለስ የተሻለ የበራ ነገ የተሻለ የበራ ቱሞሮ ይኖረናል። ያ ደግሞ ለማናችንም ይቻላል፣ ለ20 አመቶቹም ለ10 አመቶቹም ለ60ም ለ70ው። ኢትስ ኔቨር ቱ ሌት አልዘገየንም። እኔ እኮ ማይረባ ተዳር ውስጥ 20 አመት ቆይቼ በቃ አሁንማ ምን ዋዝም ብዬ መቀጠል ነው የሚል ሰው አለ። አይደለም ሃፒነስን እኮ ሁሌ ባሌ ሲመጣ ቤት የሆነ ነገር ጊፍት ይዞ እንዲመጣ ደስተኛ እንዲያረገኝ በቃ እንደዛ አይነት ፕሬሸር እኮ ሰው ላይ ሊጫን አይችልም። ያኛው ሰው እኮ ደግሞ የራሱ ሜንታል ስትራግል አለበት። ያ ሰው ደግሞ የሚያስበው ነገር የሚያስጨንቀው ነገር ለምን ከተለያየ ካልቸር ከተለያየ አስተዳደግ ከተለያየ ምን ተገናኝተን ነው እኮ ተዋደድን ብለን የምንጋባው? ልክ ተጋብቶ ወይ ሪሌሽንሺፕ ከሆነ በኋላ ግን ዲማንድ እንዲያርግልኝ አንቺ እንዲታ በቃ ይሆን አግሪመንት አለ በቃ እንዲካረክልኝ እንዲያረግልሃለሁ እሚል ያልተነገረ አንስፖክን ይሆን አግሪመንት። ያ ማለት አንድ ሰው እንዲያስደስተን ከፈቀድንለት ያ ሰው እንዲያስከፋንም ሙሉ ፓወር እየሰጠ ነው። ምክንያቱም በቃ መብቱን ከሰጠውት ለአንድ ሰው ራሴን ማስደሰት ራሴን አስደስቼ እኮ ሳገባ የሆነ ደስተኛ ሰው ያንን ላይፍ ሼር ነው የምናደርገው፣ ቆንጆ ህይወት ነው የምናደርገው። ራሴን ሳላቅ ዳጊ ምን እንደምትፈልግ ሳላቅ ምን አይነት ሰው እንደሆንኩ ሳይገባኝ ራሴ ላይ ያሉ 30,000 ባገጆች አልችልም፣ ሰነፍ ነኝ፣ እንዴ የለኝም ካንተ ያንን ሁሉ ነገር እኮ ብዙ ትዳሮች የሚፈርሱት እኮ ልጅ ሆነን ያላገኘነውን ከቤተሰብ ፍቅር ስራ ቦታ ያላገኘነውን ሎያሊቲ ያላገኘነውን ጓደኝነት ከዛ ሰው እኮ ስለምንፈልግ ነው፣ ከዛች ሴት ስለምንፈልግ ነው። ልጆቿን ስታሳድጉላ ልብስ አጥባ ምግብ ሰርታ ምናምን ምናምን ደግሞ ከምትውል ሴት ባልየው ከስራ መጥቶ ደግሞ ፍቅር ይፈልጋል ደግሞ ሰው። ይሄ ሁላችንም ራሳችንን ያለማወቃችን ችግር ያመጣብን ችግር ነው። አንድ ዳጊ ሾው ፕሮግራም ላይ አንድ ስለፍች የምንሰራው ኤፒሶድ ነበርና ሪሰርቾች እየተሰሩ ክፍለ ከተማ ተሄደው ሪሰርች ሲሰራ አንድ ማስታወቂያ ተለጥፏል እና ምን ይላል? ከስድስት ወር በፊት መፋታት አይቻልም ይላል። አሜን ሲሪየስሊ ማለት በየወሩ ቢፋቱ ነው ማለት ብሎ የሚያስጠይቅ ጥያቄ ነው። ካለው የሰርግ ብዛት ካለው የግርግር ብዛት ክፍለ ከተማው ከስድስት ወር በፊት መፋታት አትችሉም ብሎ እስከመለጠፍ ከደረሰ ለምንድን ነው እየተጋባን ያለ ነው? ያስቃል አይደል? ግን ብዙዎቻችን እንደዛ አይነት ዳር ውስጥ እየኖርን ነው። ወይ ለልጆቻችን ብለን ወይ ላለው ፋይናንሻል ገዛ ብለን ልክ ምን ፈልገው ነገር ስናጣ ሁላችንም ወደ ፍቺ እየሄድን ያለ ነው። ትዳሩንም ፊክስ ለማድረግ አይደለም የምንሞክረውና it is really sad። ግን ዛሬ እንዳልኳችሁ ግማሹ መንገድ መተነዋል እኛ እዚህ ያለን ሰዎች። ከግማሽ የተረፈው በቃ እኮ ከዚህ በኋላ የተረፈው እዚህ መታችሁ ችግሩ ምንድነው የሚለውን ነገር እየተማራችሁ ነው። ከዳዊት እየተማራችሁ ነው። ከማክሰኞ እንግዶች እየተማራችሁ ነው። ስለዚህ ታውቁታላችሁ። ያቺ ዊስፐር ትመጣለች። ያቺ ሹክሹክታ አሁን ሳወራ ወይ ጉድ እኔም እኮ እንደዚህ አለብኝ እኔም እኮ እንደዚህ አረኩት ለዚህ ነው የምንል ሰዎች ብዙ ነን ያለ ነው እዚህ ውስጥ። እቺው ታልቃለችና ሳታልቅ በፊት ምን ላድርግባት? እኔ ሁሌ ምን እላለሁ ራሱን የማይወድ ሰው ሌላ ሰው ይወዳል ብዬ በፍጹም እኔ አሁን ራሱን የማይወድ ሰው ጓደኛም አላረግም ምንም። እኔ እንትኔ እንጠላለሁ የሚለኝ ሰው ለእኔ እንዴት ይሆነኛል? ራሱን የማይወድ ራሱን የማያከብር ለራሱ ፍቅር የለለው ለራሱ ክብር የሌለው ሰው ለእናንተ አይሆን። መጀመሪያ ሰልፍ ላቭ የሌለው ሰው እንዴት ራሱን የሚወድ ለራሱ የሚጠነቀቅ ሰው ግን ለሌሎች ሰዎችም መጠንቀቅ ለሌላ ሰዎችም ፍቅር መስጠት ለሌላ ሰዎችም መውደድ ይችላል። ስለዚህ ጠይቁ ራሳችሁን መጀመሪያ። እኔ ሁሌ ላለው ኢቨን እናቶች ሁሌ ቀድሚያ ለልጆች ለባሎች ለምን ይደረግና መጨረሻ ላይ ነው እናቶች ለራሳቸው የሚያደርጉት። ግን ለምን ያ ልጅ እኮ ያ ህፃን ልጅ የሚፈልገው እኮ በቃ ሜንታሊ ሄልዚ የሆነች እናት ነው። ራሷን የምትጠብቅ ለራሷ ሻወር ጊዜ አላት ለራሷ ማሳጅ ጊዜ አላት ገንዘቡ አክሰሱ ካለ
ራሷን የምትወድ እናት ለልጇ መልካም እናት ነው የምትሆን፣ ለባሏ መልካም ሴት መልካም ሚስት ነው የምትሆነውና ለራሳችንም ቅድሚያ መስጠት አለብን። ሰልፊሽ ይመስላል ሰልፍ ላቭ፣ ግን ሰልፊሽ አይደለም። ምክንያቱም እኔ ማልወደውን ነገር ሌላ ሰው እንዴት እንዲወደኝ ይጠብቃል? ማልወደውን መልክ፣ ማልወደውን ሰውነት፣ ማልወደውን አመለካከት የሆነ የሚያገባኝ ሰው ግን መውደድ አለበት። ስለዚህ መጀመሪያ እስቲ ራሳችንን እኛ እንውደድ፣ መጀመሪያ እስቲ ራሳችንን እኛ እናክብር። ዩ ዊል ሲ ዓለም ይከተላችኋል። ዳይ ድሪምስ ለምንድን ነው የምትከተሉት? ምንም ሳይኖረው ራሱን አክብሯል። ምንም ሳይኖረው ራሱን ወዷል። ምንም ሳይኖረው ህልም ነበረው። ምንም ሳይኖረው አሳካዋለሁ ያለው ነገር አለው። አሳካው። ሲያሳካው ተከታዮቹ ይሁን ብዛታችሁ። ስለዚህ የምትወዱትን አይነት ሰው ስትሆኑ፣ የምትወዱትን አይነት ሜንታሊቲ ሲኖራችሁ፣ ጋይስ ቢሊቭ ሚ የምትወዱትን ነገር ስትሰሩ፣ ይሄ እውቅና፣ ገንዘብ፣ ፍቅር፣ ጓደኝነት እናንተ ሳትጠይቁ ይከተላችኋል፣ ይሰጣችኋል። ለምንድን ነው ሰው መሆን የሚፈልገው? ከምን አይነት ሰው ጋር ነው? በቃ ፈታ ፈታ ያለች ናት ይባላል። እሷ ዘና ያለች ናት እኮ ከእሷ ጋር ልደውልላት እሷ ትሻላለች ይላል። ጭንቀት ማንም ሰው አይፈልግም። በቂ ጭንቀት በየቤታችን አለ። እና እኔ አሁን ዚስ ታይም አሁን እኔ ዙሪያዬን ብታዩቸው አሉ እዚህም ጓደኞቼ በጣም ፖዚቲቭ ናቸው። ፖዚቲቪቲያቸው አንዳንዴ ወንድሜ ምን ይለኛል በማይሆን ነገር ሳረግ እንዴ እኔ እኮ አንቺ የነገርሽኝ ነው የኖርኩበት ያለሁት ያምሻል እንዴ ይለኛል። መልሼ የምነግርሽ እኮ አንቺ ያስተማርሽኝን ነገር እንዴት እንደዚህ ታስቢያለሽ ይለኛል። ምክንያቱም ማንም ሰው ፐርፌክት አይደለም። እኔ ቀኖች አሉኝ፣ ዳርክ ቀኖች አሉ፣ የሚያስጠሉ ቀኖች አሉኝ። ግን አራዝማቸዋለሁ? በፍጹም አልፈቅድም። ነገሩ ሊሰማኝ ይችላል፣ ሊያስከፋኝ ይችላል። ግን የምሰጠው ታይም ግን በቃ ጊዜ እኮ ለግሪፍም ለምንም ጊዜ ይሰጣል፣ ለሀዘንም ለመበሳጨትም። ሙሉ ቀን ግን ሙሉ ወሩን ሙሉ ሳምንቱን ላዩ ላይ መዋል እኔን ይጎዳኛል እንጂ አይጠቅመኝም ብዬ ስለማመን፣ ስለዚህ ማንም ሰው መክበብም ማግኘትም ጓደኛ መሆን የሚፈልገው ደስ የምትል በቃ ወይ ደስ የሚል ሲያወራ ሳቁ፣ ጨዋታው፣ ኢነርጂ፣ ፖዘቲቪቲ። እኔ ሰው በኢነርጂ ነው ፊል ማድረገው። አዲስ ሰው እንኳ ስተዋወቅ በቃ አቋ አለው ገና ሮሮ ሊያወራ እንደሆነ ይገባኛል። በቃ የሚያሳዝነው ፓርት እኮ ያንን ሮሮ እኔ ሰልፍ ሶልቭ አላረግለትም ለዛ ሰው። የሚያሳዝነው አንዳንድ ነገር እኔ የገባኝን ነገር እኮ እንዲህ ብዬ ልነግረው እችላለሁ፣ ግን ማሸነፍ አላማው የሆነ ሰው ደግሞ ሲያወራኝ ደስ ይለኛል። ገና ያዋለዋ ፊቱ ላይ ጉጉቱን፣ የማሸነፍ ጥማቱን፣ እዛ መንገድ ላይ በመሆኑ ያለውን ደስታ። እኔ ቢሮዬ ውስጥ በቃ ኢንተርንሽፕ ልሁን ብሎ የሚመጣ ሰው አለ። በቃ ኢንተርንሺፕ ለመውሰድ በነፃ ልስራ አይደል? ያ ሰው ግን የሚሆን ሰው መርጣለሁ፣ ማይሆን ሰው አውቃለሁ። እንደዛ ሆኖ መጥቶ ግን ሌላ ደረጃ ላይ የደረሱ ልጆች አሉ እኔ ጋ። ሶ ማይ ፖይንት ኢዝ ማንም ሰው የሚያስጠላ ኢነርጂ፣ የሚጨቃጨቅ መቶ የሚያለቅስበት ትዳሬ እንዲሆነ ወጡ ተበላሸ ልጄ እንደዚህ የሚል ሰው አይፈልግም። ኖ ወንደር ጓደኛ የለኝም ካላችሁ ከሌላችሁ የላችሁ። መኖር ደግሞ ገንዘብ ብቻ አይደለም። መኖር ይሄ ነው። እዚህ ውስጥ ምንድን ነው ያለው? እዚህ ውስጥ ደስታን እየፈጠራችሁ ነው ወይስ ስቃዩ ላይ? ችግሩ እኮ አላቃለሁ፣ ሁላችንም ውስጥ አለ፣ በየቤታችን አለ። ግን ችግሩን ማጉላት ነው ችግሩን ማጥፋት ነው አላማችን መሆን ያለበት፣ ልክ እንደ ፖለቲካው ማለት ነው። የፌስቡክ ጀግኖች፣ የኢንስታግራም ጀግኖች፣ በቃ የብዕር ጀግኖች በቃ ይዋጋሉ ፌስቡክ ላይ። ግን አይሆንማ። ሶሉሽኑ እሱ ቢሆን ኖሮ እስከ ዛሬም የምንፈልጋት አይነት ኢትዮጵያ ክሬት ተደርጋ ነበረ። ስለዚህ የምንፈልገው አይነት ሀገር እንዲኖር የምንፈልገው አይነት ሰው መጀመሪያ እኛ መሆን አለብን። ሰው ከመተቻታችን በፊት እኛ ማንነን የሚለውን ኮንሰፕት ማወቅ አለብን። ብቁ ነኝ ወይ እየተነሳው ከሌ እንዲህ ናት ከሌ እንዲህ ነው። አሁን ለምሳሌ እዚህ ጊዜውን አጥፍቶ የመጣ ብዙ ሰው አለ። ይሄ ሁሉ ሰው ግን መጥቶ የሚያንቀላፋ ሰው አለ። ትንሽ ያዛጋውን ቅልፍ ወሰድ ያደረገው ሰው ይኖራል። አላቅም አም ጀስት ሴይንግ ግን አሁን ይሄን ያልኩ አንድ ታሪክ ኦፕራ ስታወራ የሰማሁት ታሪክ አለና፣ አንድ ሰውዬ ሲንጋፖር ኤርላይንስ ላይ ይሳፈራል ፍላይት ወደውን ሀገር ለመሄድና፣ ፍላይቱ ላይ ከመውጣቱ በፊት እነዛ ዊስፐሮች ነበሩ፣ ሹክሹክታዎች፣ ኧረ ይቅርብህ፣ አትሂድ፣ በቃ ምናምን። ግን ኤኒዌይስ ፕሌኑ ላይ ወጣ እና ወደ 179 ተሳፋሪ ነበረ እና ፕሌኑ መንገድ ቴክ ኦፍ ከማድረጉ
በቃ ተፈጠፈት አውሮፕላኑና ከ79 ሰው በላይ ሞተ። እና ኦፕራ ላይ ኢንተርቪው ላይ ቀርቦ ሲጠየቅ ጆን ዲያዝ ይባላል ሰውየውና እንዴት ተረፍክ? ቢዝነስ ክላስ ስለነበርክ ፈርስት ክላስ ሱረድቶ ይሆን ወይ ትሏለች ኦፕራና አው ሱምረድቶኛል ሰውየው ሃይማኖት መምነትም የለውምና ሰው የሆነ ሱፐር ፓወር ሃያል እግዚአብሔር ወይ ፈጣሪ ረድቶኛል ብለ ታታምንም አለችው አይ እኔ እንደዛ አላምንም እና ሲላት ፕሌኑ ላይ የተቀመጥኩበት ፖዚሽን ለኢመርጀንሲ መውጫም ቅርብ ነበር ብቻ ለመዳን ቻልኩኝ ግን አለ አንድ የተረዳሁት ነገር አለ ወደኋላ ዞር ብዬ ስመለከት ሰዎች በእሳት እየነደዱ ነበር አውሮፕላን ውስጥ ያሉት ሰዎች ከመውጣቴ በፊት እና በእሳት እየነደዱ አውራ የሚባለው አሁን የመላእክቶች ስዕል ላይ የምናየው እሳት የሚመስለው ነገር ማለት ነውና አውራቸው ይታየኝ ነበር እንደዚህ እየነደዱ እዚህ ላይ ቅርጽ ሰርተው ይታየኝ ነበርና ያንዳንድ ሰዎች አውራ ድምቅ ያለ ነበር ያንዳንድ ሰዎች ደግሞ ፍዝዝ ያለ ነበር እና ከዛ የተረዳሁት የራሴን አይነት መንፈሳዊ ህይወት የራሴን አይነት ስፒሪቹዋሊቲ ነገሩ ሰጠኝ እንዴት ስትለው አውራችን የሚለካው በኖር ነው አይነት ህይወት ነው ስለዚህ የደመቀ ህይወት ያላችሁ ደስተኛ የሆነ ሰክሰስፉል የሆነ ፖዚቲቭ የሆነ ህይወት ያላችሁ ሰዎች ሲሞቱም የደመቀ ሞት ነው የሚሞቱት ምክንያቱም ሞት እንደማይቀር ሁላችንም የሚያስማማን ነገር ነውና እና የፈዘዘ የሁሌ የጭንቀት ሁሌ የብስጭት ጧት ተነስተው አሁን እኔ አንዱ መጥፎ ባህሪ ልንገራችሁ ክሊነር አለች ጽዳት መተራለች በቃ እኮ ገብታኛለች ጸባዋ በቃ ግን እጨቃጨቃል ራሄል ለምን ቃውን አላስተካከልሽም ብትኖር በጣም ደስ ይለኝ ነበር ራሄል ጌጣጌጦቼን እንደዚህ አረክሽ ማለት ራሴን ግን ሳመዋል እየሰማው ዳጊ ምን ይያልሽ ነው ማለት ምን ይያረክሽ ነው ምክንያቱም ራሄል አታረግም በቃ you know እንደማታረክ አውቅ ያለው ኦሬዲ ገብተውኛልና የሰው ባህሪ እኮ ነው እና አሁን መጨረሻ ላይ ላስት ታይም ጠርቻው አወራትና ራሄል እንደው በፈጠረሽ እንደው ከቻልሽ አርግልኝ በቃ እንደው እኔ አልጠይቅም ካሁን በኋላ እንደ አርግ ይያልኩ አልጨቃጨቅም ባንቺ ምክንያት ልጅቷ ጥሩ ልጅ ናት እንድትሄድ አልፈልግም at the same time ስለዚህ መቀበል ነው ያለብኝ ራሄል ራሄል ቤቴ እንድትኖር ከፈለኩ መቀበል ነው እኔ ጭቅጭቅ እየተነሳው ያቃሉ ወንድሞቼ ምናምን ከኔ የማይጠበቅ ባህሪ በቃ ለብሱ ያኛው አልታጠበ መቼ ተኮስሽ ግን አልተተኩ በቃ አልተተኮሰም አልታጠበ ምንም ይቀየር ነገር አለ ሷ ጋር በመጨቃጨቅና ጧጧት እየተነሳችሁ ከቤት ሰራተኛ ጋር የምትጨቃጨቁ ሰዎች እውነቴን ነው ማለት ወጡ ወረረ ልብሱ አልታጠበም ልጆቹ እንደው እባካችሁ ተው እውነት ኢነርጂያችሁን አበላሽታችሁ ነው ይሄ ውሳ በጣም የምትጨቃጨቀው እንዲ ያለሽ ነው አውራስ እና ኢነርጂያችሁን አትጨርሱ ህይወታችሁን ነው መኖር ያለባችሁ ምንም ወርዝ በማያረግ ነገር ቤታችሁ በሚኖር ሰው ከኖሩ ይኖሩ ካልኖሩ በየቀኑ መቀየር ካለባችሁ ቀይሯቸው ይሄ ምንም እንደ አንዱ የላይፍ ሌሰን እኮ ነው ከራሴ ስለተማርኩት ነው እማየው ለህይወቴ የማይጠቅመኝ ነገር ስጨቃጨቅ መዋል የለብኝም የለባችሁም ከባሎቻችሁም ጋር ይሄ ሰውዬ አምሽቶ ነው የሚመጣው በቃ ስም ሁሌ 7 ሰዓት ሲመጣ ብላችሁ ተጠብቃላችሁ ግን እሱ ነገም 7 ሰዓት ነው የሚመጣው በቃ ወይ ፍቱት ወይ ተቀበሉት ኖ ሲሪየስሊ ስለዚህ እና ደሞ አንዱ ቴክኒክ ልንገራችሁ ሰው ኦሬዲ ተቆጥታችሁ ከተጠበቃችሁ ማንንም ሰው ዲፌንሲቭ ነው የሚሆን የቢሮ ሰራተኛ እንኳን ለምን አረፈች ታ እዚህ ሀገር ያለው ታክሲ ችግር ምናምን ነው ስትመጣ ዝም ካልቻ ይቅርታ ነው የምትለው ባልም ወይም ሚስትም ማትፈልጉት ነገር አድርጎ ሲመጣ አንተ ድሮም ቢሆን ብላችሁ ከጀመራችሁ በቃ ድሮም ቢሆን እንደዛ ካሰባችሁ በቃ የራስሽ ጉዳይ ምን ላርግሽ ነው የሚለው ግን ዝም ሰውኮ ዝም ስትሉት ሸሚ ይዟል እኮ ራሱ እንዴ ምን ሆነ ይደነግጣል እኮ ሰው ምን ሆነ ግን ዘፈን ከሆነ ያቃል ዘፈኑን እየሰማ ይተኛል በቃ ጭቅጭቅ ሁሌ ማንንም ሰው ጭቅጭቅ አይፈልግማ ስለዚህ ይሄ ኤግዛምፕል ነው እማን ፈልገው ህይወት ውስጥ ጊዜያችንን አናዋከን በቂ ጊዜ የለንም የለንም በከሌ ምን እናደርበት ጊዜ የለንም ለከሌ ኢነርጂ ሰተን ኢቭን አንድ ጓደኛ ያለች ሰናይ ትባላለች ችግሩ እኮ የለም አይደለም ትላለች ቤቷ ውስጥ ከባሏም ጋር ይሁን ከማንም ግን ለችግሩ ኢነርጂ አትሰጠው አረጋ አይደል ብሪዝ አርጋ ነገሩን ትለቀዋለች እሱ እኮ ሊደግመው የሚችላል የራሱ ጉዳይ ነው ምን አገባኝ እኔ ለምን እቀጣላለሁ ለምን እያንዳንዳችን የራሳችን ፐርሰናሊቲ እና የራሳችን ማንነት አለን ያንን ቀይ እንዴ እንኳን ሰው መቀየር ራሳችን አይምሯችንን በየአምስት ደቂቃ አይደል እንዴ ምን ቀያየሩ
ለምን እንደሆነ ታዲያ ያኛው ሰው እኛ ያልነው እንዲያረግልን መንፈልከው it is impossible guys man ሰው የሰው ልጅ በራሱ ምክንያት ከሆነ ካልሆነ በስተቀር አይቀየርም people never change remember that it's true ስለዚህ ሰዎች ካልተቀየሩ እኛ መቀየር አለብን ለኔጌቲቪቲ ለብስጭት ለጭቅጭቅ ለትችት የሚሆን ጊዜ በቀ የለም የለም ቢኖር ኳሪፍ ነበር አንድ 500 አመት ቢኖርን እኔም እዚህ ቆሜ አልደክምም በቃ ዝም ብለን ያማንም እየተበሳጨንም እናምን እንኖራለን በቂ ጊዜ አለን አሁን ግን የለም የለም ካለን ጊዜ ላይ ምን ቆጥበን ምን ሰጣውን ነገር መወሰን ከዛ ደግሞ የሚመጣው ትውልድ ከኛ ልጆቻችን ምን ይማሩ ምን አይነት አባትነት ምን አይነት እናትነት ምን አይነት እህትነት ነው እየሰጠናችሁ ያለነው እሄንን በጣም በጣም ማሰብ ያስፈልጋል መጨረሻ ለተዋቹ መፈልገው ጥያቄ ካንድ ጥያቄ ቃን ዛሬ የሞት አልጋቹ ላይ ብትሆኑ ኖሮ መጨረሻው ቀናችን ቢሆን ኖሮ እስካሁን የኖራችሁ ህይወት የኖራችሁት ህይወት በቂ ነበር ወይ ምክንያቱም ነገም ከነገ ወዲያም የዛሬ ወር የዛሬ 10 አመት የሞት አልጋችን ላይ እንሆናለን ምንም አይቀርም ስቲቭ ጆብስ ያለውን ካስታወሳችሁ አፕልን የፈጠረ ያን ሁሉ ገንዘብ ያለው ሰው ብዙ ህክምና ተመክሮለት የሞት አልጋው ላይ ሆኖ ያለው ነገር ምንድነው? ሁሉንም ነገር በገንዘብ ያደርግ ነበር። ዛሬ ግን ከፍየው የሚታመምልኝ ሰው የለም። ከፍየው እዚሁ አልጋ ላይ የሚተኛልኝ ሰው የለም። ከፍየው ህመሜን ይሄን መስቀያውን ስቃይ ሸር የሚያደርገኝ ሰው የለም። እና የሱ ቁጭት ምን ነበር? በቂ ፍቅር ለቤተሰቤ በቂ ፍቅር አልሰጠ አካባቢ ያሉ ሰዎች በፍቅ ፍቅር አልሰጠው ምራሴን በስራ ነበር ያጥቁት ብሏልና ወይ ዛሬ ወይ ነገ ወይ ከነገ ወዲያ ለን ሞት ቢሆን ኖሮ የኖርነው ህይወት እውነት እውነት በቂ ነበር ወይ እውነት እውነት የሚገባንን ያህል የሚያስደስተውን የሚያረካውን ረፍታውን ከሁላችንም እኮ ሃፒነስ ፍለጋ ነው ደስታ እኮ ነው መንፈልከው ሰው ውስጥ ደስታ መጠጥ ውስጥ ደስታ ጓደኝነት ውስጥ ደስታ ገንዘብ ውስጥ ደስታ ግን ደስታውኛ ውስጥ ነው ያለው ራሳችንን ካዳመጥ ነው እኛ ውስጥ ያለነው ያለውን ነገር ነው ተመልሰን እየፈለግን ያለነው ሌላ አንድ መጽሐፍ አፍሪካ መንደል አርጋችሁ አልኬሚስት ይባላል በፓውሎ ኮሎ የተጻፈ መጽሐፍ ነው እሱ መጽሐፍ በጣም ይጠቅማል ብዬ አስባለሁ እኔንም ስለጠየቀኝ ለጠቀመኝና አዳምጡ ሹክሹክታችሁን አዳምጡ ዛሬ ኑሩ ዛሬ ብትሞቱ ኖሮ በቂ ህይወት ኖር ያለው ብላችሁ ታምናላችሁ ወይ ያንን አስቡ ገንዘብ ደግሞ የኔን አባት አላዳነ ስቲቭ ጆብስን አላዳነ ስለዚህ ዛሬ የምትሮጡለት ገንዘብ ጤና አይሆንም ፍቅር አይሆንም ሁሉም ነገር አንድ ላይ ሲሆን ነውና የሚያምረው ስለዚህ ኮንሺየስ የሆነ ላይፍ እንኖር ደስ የሚል እረፍት ሰላም የሆነ ላይፍ እንኖር ለኔ ትልቁ ስኬት ምንድነው ብትሉኝ ዛሬ ላይ ሰላም መሆን አይምሮይ ሰላም ውስጤ ሰላም ቆንጆ እንቅልፍ መተኛት ከሰዎች ጋር ጥሩ አይነት ሪሌሽንሺፕ መፍጠር የተሻለ ህይወት የተሻለ ትውልድ መፍጠር የተሻለ ነገን መፍጠር ያማረ ዛሬን መኖር ነው guys በጣም አመሰግናችኋለሁ በጣም ወዳችኋለሁ yes veteran yes If you feel low, wild and hard enough, so cause I'm happy. If you feel happiness is a throne, then cause I'm happy. If you feel that happiness is a throne, because I'm happy. Namaskarala. Happiness. Yes. Yes. በጣም የሚገርም ምሽት ነበር የውነት እኔ በጣም ብዙ ነገር ነው የተማርኩት በጣም ነው ደስ ያለኝ እንደዛም ነው እናንተ ጋር የሚያለው ስሜት እንደም ይመስለኝ አይደለ yes yes ዳዊት አሜዚንግ ክላስ አለና ሁሌ ሲያስተምር የሚጠቅሳት አለ ኦፕራን ይጠቅሳልና ኦፕራ
ብዙ ችግሮች ነው ያለፈችው ብዙ ፈተናዎች ነው ያለፈችው አይደለ ግን አንድ ሴት ቁጭ ብላ በትናንሽ ችግሮች ተስፋ ይቆረጠች ስታያት ምን ነው የምትለው ወይም ደግሞ ኦፕራ እንደዚህ 500 የተሰበሰቡ እንደኛ ያሉ ሰዎችን ባንድ ቀን ለሁሉ ሰው መኪና ሰጣለችና አንድ ሴት ቁጭ ብላ ስታያት ምን ነው የምትለው ኦፕራማ ህይወቷ አልጋ ባልጋ ነው የምትለው ግን የሆነት ህይወቷ አልጋ ባልጋ አይደለም አይደለ አሁን ይሄ ማክሰኞ ፕሮግራም እንፈልገውና በጣም ወደው ለዛ ነው የተለያየ ቦታ ላይ እንደዚህ ስኬታማ የሆኑ ሰዎች ያጋጠማቸውን ፈተና ያጋጠማቸውን ቻሌንጅ አይወሩ ስኬታቸውን ብቻ ነው የምናየውና ዳጊ ሾው ላይ ቁጭ ብላ ኢንተርቪው ስታደርግ አንድ ሴት ምን ልትል ይችላልች ዋው ዳጊማ ምን አለባት ህይወቷ አልጋ ባልጋ ነው ልትል ይችላልች ግን ህይወቷ አልጋ ባልጋ ነው እንዴ አይደለም ብዙ ፈተናዎች አሉ እነዛ ብዙ ፈተናዎች እነዛ ብዙ መከራዎች ይሄን የመሰለ ጥበብና ማስተዋል ሰጥቷት እኛ እንደዚህ ልታስተምር በክታለችና ያለን ፈተና ያለን ችግር እንድንበስል ዋጋችን እንዲጨምርና ጥበብ ኖሮን ለሌሎች እንድናስተምር ነው እና ዳዊት ሁሉ ያነሷልና በጣም ስለመወደ ነው ስለዚህ የኢትዮጵያ ኦፕራዮን ፍሬነች ማለት ነው አይደለ ያስ ያስ ቴንክ ዩ Yes. Yes. ሌላ ደሞ አለ እዚ ሁላችን እንድንሰበሰብ ይሄን የመሰለ ያይምሮ ምግብ እንድንወስድ የራሱን ህይወት ቀይሮ ያሳየ የኖረ የሚያስተምረን የኢትዮጵያ Yes. Yes. ቀላል አይደለም ይሄ ፐርሰናል ዲቨሎፕመንት ቀላል አይደለም እየኖርኩ ካልሆነ ቀላል አይደለም የምትናገረው ነገር መኖር ቀላል አይደለም የኢትዮጵያ ቦብ ፕሮክተር ደሞ አለ ስለዚህ ዳዊ ድሪምስ ነው ባካችሁ ቦክ ባለች ጨባ ያስ All right. Beautiful. Yamiki tinish lichamirbet. Welcome. Ethiopia na Africa Oprah Winfrey. Ka Oprah bi hiwot silalech malatna. Ketewsen amet bohala demo yalmachin Oprah Winfrey we demo Dagi. love the chase and the hunt and I set the pace when I'm running I always take what I want and እናመሰግናለን ዛሬ በደም ተመግቧን አምራችን በተለያየ መንገዱ ማለት ነው by the way ዳጊ በቅርበት ስለማቃት ሁሌ ደሞ ስለምናወራ ማውራት ካለባት 1% ብቻ ነው ያወራችሁ ምክንያቱም 2 ሰዓት ብቻ ነው 2 ሰዓት ማልሰጣትም 1 ሰዓት ተኩል ነው ያለፈችው ቻሌንጅ ቲቪ ሾው ሲጀምር የነበረው አይቻለሁ አይደለም የድሮ ማለት ነው በጣም ብዙ ቻሌንጅ ነው ያሳለፈችና ሚገርም ህይወት ነው የምትኖረው የሆነ ሰዓት የኛ ክላስ ጆይን ስታደርግ በጣም ኢንስፓየር ካደረገኝ ቤቷ ሲሄድ በጣም ኢንስፓየር ተደርጋለሁ መኪናዋን ሳይ በጣም ኢንስፓየር ተደርጋለሁና ኮምፕሊትሊ ሙሉ በሙሉ ነው ህይወቷን የቀየረችው ሙሉ በሙሉ ነው ቤተሰቧን የቀየረችው ቤተሰቦች አንዳንዳቸው ለብንተራቸው ምን ይመስልሻል ደስ ይለኛል yes ወንድ ማህቶ ሲባል ሰምተናል ነው ሳምሮ ነው ጋይ yes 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 amazing አባ yes so zi ወንድሞቹ አህቶቹ አሉ plus እኔም በደንብ አድርጌ ማቃቸው አሉ የቲቪ ፕሮዲሰሯ ምህረት ማለች yes best friend ዶቹ አሉ ከነሱ አንድ ሰው ብቻ እድል ልስጥ ስለ ዳጊ ማውራት የሚፈልግ እጃችሁን አንሱ ወንድሞዋ ማለት ነው እንዴት አመሻችሁ ያ ብዙ ወሬም ባልችልም ዳጊ ለመግለጽ ወይ እህቴ ለመግለጽ ግን ለኔ ሁሌም የምናገረው ነገር ነው ቃላት ኑሮ ታያቅም በፍጹም እቴ ስለሆነ ይሳይሆን በቃ አሜዚንግ ናት በምንም ነገር ላይ ከፈጣሪ ቀጥሎ በቃኛ ቤተሰቦቿን ቀርጻ
ከአባታችን ተቀበላ ዚያዳ ያደረሰችን እሷ ናትና ክብር ምስጋና በጣም ነው ወድሽ ይማር። ሌላ ምንም በቃ ምለው ነገር የለም። ሁሉም ህልሟን በቃ ምትኖር ለኛ እዚህ መድረስም ከዚህ በላይ ማለት ሁሉ ያውን ቀድም እዚህ ላይ ኔትወርክ ስናረግ ነበር አይደል? ኢንስፓየር የሚያረገን ነገር እንይ ሁሉ ይላልው በቃ ከዚህ ስንወጣ ያን ነገር ካላረግ ነው ወይም ደግሞ ካላሰብ ነው ወደዛ ነገር መራመድ አንችልምና እኔ ሳጠገብ ያለች ጧት ማታ ስነሳ ኢንስፓየር ታረገኛለችና እናንተም የሚያረጋችሁ ሰው በፎቶም ለጥፉትም በማየትም ዩቲዩብም ይሁን ስታዩት ኢንስፓየር ስለሚያረጋችሁ ሞር በሚፈልጉበት ደረጃ ተደረሳላችሁና ሁሌም በሐሳብ አይቀር ማለት ነው። እና እናመሰግናለን ማማ ይወድሻል። አይ ላቭ ዩ ማ። ስቴላ በዚህ ወር ነው ያገባውና እንኳን ደስ አለህ ብለህ ከባለቤቱ ጋር አብ ሚስተር ሰናት ኤስ ትንሽዋ የኛን ህይወት ማታቀው ትንሽዋ ሞልቃቃዋ ተይች ነንት ኤስ ሃሌሉያ ክፍሌት ባላለች ቢዩቲፉል። በጣም እናመሰግናለን ይሄ ሁሉ ቆንጆ ፕሮግራም ስለዘጋጀችሁልን። በሁላችንም ስም ይሄ መጽሐፍ በሰጣት ምን ይመስላችኋል? Thank you. አሁን ከአመት ሁለት አመት በኋላ ይሄ መጽሐፍ እየተቀበለች ነው ያለ ምርቃቱ ላይ መጣ አስመርቃለች ከመጽሐፉ ከፍታም ኃይለ ግብረስ ይሄ ኃይለ ግብረስ ስላሴ እንትን አለ አይደል ፓርት አለ አይደል እዚ ለኃይለ ግብረስ ስላሴ አንብባ ጠራችና ኃይለ ግብረስ ስላሴ ወጥቶ የኔ ታሪክ እንደዚህ አድርጊ አይቻላ ግን ብሎ ተቀብሏታል። አሁን ደሞ እንደ አዲስ እየተቀበለች ነው። Thank you. በምስጋና ከመጨረሳችን በፊት አሁን ኢትዮጵያ ለመቀየር አዳዲስ ሐሳቦች ገራሚ ሐሳቦች እንዳሉሽ የነገርሽ ነበርና ምን ምን ያካትታል ለሁላችንም ብታካፍልን ደስ ይለኛል። እሺ በጣም እግዚአብሔር ያክብርልኝ ቆማችሁ እንዲያክብራችሁን ስላዳመጣችሁኝም የሰጣችሁኝም ክብር ደስ ይላል። ከአዲስ አመት ጀምሮ ዳጊስ ላይፍ ክላስ አሚል ክላስ እንጀምራለን። ሰው እነት እኔ ምኖረውን እኔን የሚሰማኝን ሁሉም ሰው እንዲኖረው ሁሉም ሰው እንዲሰማው ፈልጋለሁ። ከኔ በላይም እንዲኖር ከኔ በላይም እንዲሰማው ፈልጋለሁና ያንን ህይወት ለሁሉም ሰው ማካፈል እኔ ያገኘኋቸውን ሚስጥሮች እኛን ብቻ ህይወታችንን ብቻ ቤታችንን ብቻ ሳይሆን ሀገራችንን የሚቀይሩ ትልልቅ ሚስጥሮች ለሁሉም ሰው ማካፈልና የኔ ህይወት ደሞ since I'm the living witness ራሴ ያንን ከሁሉም ሰው ጋር ሼር አድርጌ ከኔ የበለጠ ህይወት ሰዎች እንዲኖሩ ስለመመኝ በአዲስ አመት ዳጊ ላይፍ ክላስን ይዘንላችሁ እንቀርባለን። ሬጅስትሬሽን ሲጀመር በሶሻል ሚዲያችን እናሳውቃችኋለን። Beautiful, beautiful. So, በመጨረሻ ዳጊ በደረጃ 5 ጮህት ያለበት ቁጭ ያላችሁ ሰዎች አፕሻፕ ልትሰሩ ነው stand up ተነስ። ድሪምስ መጣ ደከመኝ የለም ይደክመናል እንዴ? ሲደክመኝ አናርፍም። ሲደክመኝ አናርፍም። ቢዩቲፉል ስለዚህ ቁጭ ያለ ካለ ቋርጉት አነጋግስ። እሺ ቢዩቲፉል ሶ ዳጊ የሚገርም ትምርት አስተምራናለች። በዚህ ያልቅም በደንብ አድርገን ሌላ ጊዜ እንጠራታለን እናሰፋዋለን። ስለሁሉም ግን ዳጊና ቤተሰባ ማመስገን የምትፈልግ ከሆነ በጎል 1 2 3 ጎል ያስ beautiful davie hold on and yes and guys ዛሬ ደሞ እዚህ ስቴጅ ላይ እንድንገናኝ ሆኖ በዳዊት ድሪምስ ነውና ኢትዮጵያን አፍሪካን ቀይራለሁ ብሎ እኛንም ኢንስፓየር አድርጎ እየቀየረ ያለ ትልቅ ፈጣሪ ሰው ትልቅ ደሞ ወደፊትም ከዚህ እጥፍ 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 የሚሆን ታሪክ የሚሰራ ሰው ስለሆነ ዳዊትን ከልብ ይወደዋለሁ ከልብ ያመሰግነዋለሁ። thank you አመሰግናለሁ። በመጨረሻ እናመሰግናቸው ድሪምስ ቲም የማክሰኞ ኢቨንት ቆንጆ እንዲሆን አስተማሪ እንዲሆን በጣም ብዙ ዝግጅት ነው የሚያደርጉ ብዙ መስዋዕትነት ነው የሚከፍሉ። መሪያችን ስቲቭ ሃርቪ አለ በፖርቲ መሳሰላል አይደል? ኦልራይት ሚኪና ዘ ሆል ድሪምስ ቲም በታመሰግኑ ደስ ይለኛል። yes በመጨረሻ ሳናመሰግን ማናልፈው በጣም የዚ ኢቨንት ወሳኝ የሆነ ክፍል የሆነው ደሞ እናንተ ናችሁ። ብዙ ሰው መግቢያ በነጻ ነው ይላልና መግቢያ በነጻ አይደለም ዋጋው እዚ መምጣታችሁ ነው።
ስለዚህ ከሰመራ የምትመጣላችሁ ከሰሚት የምትመጣላችሁ ከ22ም የምትመጣላችሁ ከ22ም ቀላል አይደለምና ለእናንተ ድንቆች ይህ ስራ ጠንክረን እንድንሰራ መንፈሱ ብርታቱ መትሰጡና እናንተናችሁና እናንተን በሚመጥን አንዴ beautiful እና በመጨረሻ ሳረሳው እዚህ ምትሃያቸው ወንድሜ ማለ ከዛ ደሞ ትንሽ እህታለች ከዛ ደሞ በላይፍ ተገናኝተን ያ ቤተሰብ የምርጫ ቤተሰቦቼ ደሞ ምህረትና ሪሃና ከኔ ቀጥሎ ካምፓኒን የምትመራው ሪሃና ነች። ከጥቂት አመታት በፊት በሚኒባስ ነበር ኤርፎን ሰክታ የምትሄደው። አሁን ሁለት መኪና አላት ሪሃና የራሷ ቤት አላት። yes እና እና ህይወትና ማሙሽ ደሞ የስቱ ወይ ወንድሜ ጓደኞች ግን የኔም በጣም ፋሚሊዎቼ ናቸው። እኔ ጋር በደም ተሰስረ ይላል ኔ ደም ብቻ አይደለም ኔ ጋር ተሰስሩ ቤተሰብ ከሆነ የኔ ሰው ቤተሰብ ነውና በጣም ወዳቸዋለሁ። ምህረት ደሞ እንደምታዩት ትንሽ የሳይዟት ትንሽ ኪዩት አይት ሊሆን ይችላል። ዳጊሻውን የምታንቀሳቅሰው ግን ምህረት ነች ለብዙ አመታት። ሶ ሳምሪ ደሞ ዘጋምታት የወንድሜ ሚስት የዛሬ ወር ነው የተጋቡት። በጣም ድል ባለ ሰርግ በጣም ምርጥ የሆኑ ካፕሎች እንደህቴ ማወዳት በጣም ከሱ በላይ የምጨነቅላት ናትና እንኳን ደስ አላችሁ ብያለሁ። እቺኛ ደሞ በቃ እንግዲህ መስመሯን ያስተካከለች ኦፍ ኮርስ ሷ ሰፖርት አላት ኮምፕሌን አለሽ እንዴ ሰው የለኝም እንጂ መገንዘብ የለኝ አትለም ግን ትልቅ ደረጃ ደርሳለች እየደረሰች አለች። እህቴናት ከቤተሰቦቼ ጋር በመምጣቴ ዛሬ በጣም እውነት ደስ ብሎኛል። ካሁን በኋላ ደሞ እናንተ በሙሉ ቤተሰቦቼ ናችሁ ማለት ነው። እኔ ድንቅረኝ ላለን ራሄልስ እንዴት ናት? ሪያና ነው ማን ራሄል ድንቅ ናት። ራሄል መናግራት ናት ሰማን በጣም ድንቅ ናት። ስለዚህ እኔ ራሄል አልገባችም አይደል? እኔ ድንቅረኝ አስጀምሬ እኔ ድንቅ ነኝ። እኔ ድንቅ ነኝ። ኢትዮጵያን ቀይር ያለው አፍሪካን ቀይር ያለው ሚሊየነር ሳይሆን ቢሊየነር ነኝ። ምጓጓለትን ሳይሆን የተሻለውን ህይወት እየኖርኩ ነው። ማሸነፍ የፈለኩትን ሳይሆን የዛን አስር እጥፍ እየኖርኩ ነው። አስር ቤት 20 ቤት አለኝ አንድ ቤት አይደለም። አንድ መኪና አይደለም 10 መኪና አለኝ። ህይወት ሁሉም ነገር ከኔ በታች ነው። ምድር ላይ የተቻለ በሙሉ ለኔ ይቻላል። ሁሌ ማሸናፊ ነኝ። ቤተሰብ አሸናፊ ነው። ጓደኞች አሸናፊ ናቸው። ህይወቴ በሙሉ ባሸናፊነት የተሞላ ነው። እኛ ድንቅ ነን። ደቀ